ለምሳሌ አሁን ሻወር የሚወስዱ ሰዎች አሉ አይደል ላይቭ ላይ ሻወር እየወሰደ ምናምን የነበረች ሴት ትመጣና ስለ ሃይማኖት ምናምን ነገር የሆነ ቀል ታስተምርህ ትመጣለች እና እንትን ሲሰጥ የነበረ ሲሰጥ ሲሰጥ የነበረ ሰውዬ ምናምን ነገር የሆነ ቀን ኢትዮጵያዊ ባህላችን እንደዚህ እንትን አይደለ ብሎ ወይን እንደዚህ አይነት ሰው የሆንከው መቼ ነው ወደዚህ ደረጃ ይመጣል እኔ ነገርኩ ለምሳሌ ሰው እንትን ሄዶ ሴተኛ ዳሪ ያድራል ሄዶ ይጠጣል ይሰራል ግን ድሮ በንትን ሶሻል ሚዲያ ስላላጋለጥን በድብቅ የምታደረጋቸው ነገሮች ነበሩ አሁን ይፋ ወጥተው ልሃል ስለዚህ ምን ያህል ብልግናህን ታውቋል ምን ያህል ምንም ምንም እንደ ህዝብ እየረባ እንዳልሆነ ተስፋ እንደሌለን ሊትራ ተስፋ እንደሌለን ለምሳሌ ያለፉትን ሶስት አራት አመታት ጦርነት ያሳለፍ እና የሰማናቸው ዜናዎች ምናምን ስታይ ምን ያህል ጨካኝ እንደሆንን ምን ያህል እድሉን ስናገኝ በቃ አውሬ እንደሆንን አይተናል አይደል ጉዳዩ ሴክል ብቻ ዝርፊያ ያለበት ኤሪያ ውስጥ ሁሉ አለን? የትኛውን ቦታ ላይ ያበላል ከተባለ ሁሉ አለ እና ላይ የሚጠቅሰው የተቸገረ አይረዱም ነበረ ውሸት መንነታቸው ነበረ እንደዚህ እንደዚህ ያደርጋሉ ሰው ይገላሉ ምናምን ምናምን እነዚህ ይሄ ሁሉ መገለጫ ነው የግብረ ሰዶ እንጂ ወንድና ወንድና ሴትና ሴት መጋባት ብቻ አይደለም የግብረ ሰዶ መገለጫ መጽሐፍ ቅዱስን ነው ማወራ እና በመጽሐፍ ቅዱስ ይሄ ነገር የተከለከለ ነው ስትል ምን ላይ ነህ አንተ መስረቅ ግብረ ሰዶ ነው እንትን ምንድን ነው መዋሸት ያ ነው ሊስቱ ካመንከ ረዲ ማመን ነው አይደል

ደስይላሉከባልነውየዛን ጊዜ በቃ ሆነ የኔ ፕሶድ ተቀረጸ ምናምን ሶስት ምናምን እንትን እያል ነበረ መጀመሪያ ሊዛለ ሊያውጡ ምናምን ተብሎ ምናምን ፈዋላረጓቸውን በስማሚቢሃርዲስክ ምናምን ከባል ነው ለአንቺ በታሰበው ነው አኔ የሰው ላይ እንትን ላይ ነበረ ሰው ስለ

ሌክ ተመሳሳይ ነገር ስቱዲዮን ለፖድካስት አለም እኮ ፕሮዳክሽን የነበረ ስቱዲዮ ነው እኛ በደንብ ያሰብንበት እና እንዲኖረው የሚፈለግ ነው ሳውንዱ ነው እና ሳውንዱ እንዲሰማ ነው የምፈልገው ለምሳሌ ተስፍሻ ከጀርባ በእንትን መታየት አይፈልግም ግን ረጅም ሰዓት ሊያወራ ይችላል ምን ነገር እና የግድ ካሜራ ፊት መቀመጥ ምናምን አይጠበቅበትም ሜን እንትንም አይደለም አሁን አንዳንድ ሰዎች እኔ ዋ እንትን ሆ ከዛ እሱ እንዳጋጅ ሆኖ እንደዛ ሳይሆን ስ ሶ ካሜራ ፊት መታየት አይፈልግም ግን ማድመጥ ይቻላል አይነት እንዲሰማ ነው እንጂ እንድንታይ ብዙ እንትን አይደለም አንፈልግም ያንህንም ፕሮዳክሽኑም ካሜራ ስላለን ተጠቀምንም እንጂ በስልክም ልንቀጠሉ እንችላል አይነት ነገር የለም ኦዲዮ እንትኑ ጥሩ ከሆነ ወደ ሬዲዮ ምናምን ስለመጨመር አሳባላችሁ እንጂ ግን እንትን ነው አሁን ሬዲዮ ጣቢያዎቹ ራሱ የመሰማት እንት ናቸው እኛ ከምንፈልገው ኦዲንስ ጋር ምናምን ይለያያል ነገር ሬዲዮ ላይ የሚተላለፉትንም አንዳንድ ኮንተንቶች አዳምን ይለያል ከእኛ እንትን እና የሚፈልገንም ያለ አድማጭ ያለ ይመስለኝ እዛ ላይ ምናምን እንጂ ሞክረ ነበረ አንዳንድ ሬዲዮዎች ያናገሩንም ነበሩ ወደዛ ላ እንድንወስዶ ምናምን ማለት ነው ግን ዩቱቡ ተመቸናለ ጊዜው ሌሎች አፖችን ምናምን ሞካክረን ነበረ ምናምን

ታስታወቅጠላትአለኝከዘመዶሚያበነጠሩኛይቀረውፖካስታችሁ ምንድን ነው ምለማ ያውቃችሁ ሰዎች የእናንተ ፖካስቪንቴጅ ፖድካስት ይባላል ቪንቴጅ ፖድካስት ቪንቴጅ ሚዲያ ላይ ዩትብ ቻናል የሚተላለፈው ስ ነው የሚባለው ፖድካስታችን ከጀመራችሁ በኋላ ሌላ ሾሌ ወይም የናንቱም ሾሌ አውርታችኋል ለምንድን ጀመራችሁት ትናሁ አላቅ ማንም ጠይቆናቅማንምቃስበድል መልሱን እድሉን ስለሰጣች አመሰግናለሁ ለምን የጀመራችሁት ፖድካስት ላይ ሀሳብ ነበር የመጀመር ጀስትንትን እንደ ሀሳብ ከዛ እንዴት እንደምንጀምር ፕሮሰሱ በጣም እንትን ነው ሲምፕል ይመስላል ነገር የው ግን በጣም ወጪ ያለው እና በጣም ዲማንዲንግ ነው ምናምን ፕላስ ለምሳሌ አንዳንዶቹ ነገሮች ለምሳሌ ቲክቶከር ለመሆን ስልክ ብቻ ላይ ያስፈልግ ይችላል ብሎገር ለመሆን ጽሁፍ ምናምን ነገር ይሄኛው ቪዲዮም አለው ኦዲዮም ፕሮዳክሽን አለው እና ጥራት ይፈልጋል ነገር እና በተለይ ደግሞ ኦዲዮ ኮምፕሮማይዝ አታደረግም ነገር እና ከዛ ትግሎች ነበሩ ለመጀመር የሞከር ነው አለ ለምሳሌ እንደ ሳምፕል እና ቪንቴጅ ፖድካስት ብለን እንጀምር ብለን ከዛ ፋይሎች ይዘን ለመጀመር ሞክረን ነበር ከዛ ያው ፋይሎቹ ጠፉ ምናምን ነገር እና ከዛ በኋላ ይቅር ምናምን ብዬ ኦልሞስት የማቆም ያህል ነበር ውሳኔያችን ማለት ነው እንደ አጋጣሚ ከተስሽ ጋር ስታንዳፕ ኮሜዲውን ፕሮዲስ ለማድረግ እየተንቀሳቀስኩ እያለ ነው የተዋወቅ ነው ከዛ ፊት እንተዋወቃለን ግን በደንብ የተዋወቅ ነው ማለት ነው እና ኮሜዲውን አየው ምናምን ተመቸው በጣም እና ፕሮዳክሽኑ ምናምን አግዞኛል በደንብ እና ለምን ዩቲብ ላይ የሆነ ሸዋን ጀምርም የሚል ኢሳት አቁም ያለው አዲስ ዜባ ይሰራ ነበር እሱን ትችዋለሁ ምናምን ነገር ና ምንም ላይ የለህም ሰው ለምንይሄ ስታንዳፕ የምትለቅበት ንትን ላይ ለመየ ነገር አትጀምርም ምናም ብለን አወራ ከዛ ኦኬ ደስ ይለኛል ምን ልንጀምር እንችላለን ምናምን ሳይ ስቱዲዮ አሁን የምንቀርጽበት ስቱዲዮ ነሱ ነው እና ኦኬ ለምን ፖድካስት አንጀምርም አስቤ የነበረ እንዲሞክር ያለው ምናምን ሰው ገዝት ማምጣት የምትችል ከሆነ ሰው ምታ ከሆነ እሱ ብዙ ኮንታክት የለውም ከሰዎች ከተያዘ አንተ ገዝት ምታመጣ ከሆነ ኢንተርቪው ምናም የምታዘጋጅ ከሆነ እኔ ስቱዲዮ ና አዘጋጃለ ኤዲት ምናምን ፕሮዳክሽኑን እኔ ከዛ እኔ ያስኩት ምናምን ስት እንደዛ ጀመር ነው ማለት ነው አለች እኮ በስራ ምክንያት ትወጣለች ከሀገር አንዳንድ የምንቀርጽበት ቀን ካምፓስ ነው ማርታ በጣም ጂኒስ ተማሪ ነች እና አይንክ ውስጥ ስድስት ኪሎ የተማር እና የተማረችው ስድስት ኪሎ

አሪፍ ነው የጀመርከው ነገር በርታ ምናምን እኔ ደግሞ ውጭ እንደሆነች ነበረ ማቀው ለትምህርት ሀንጋሪ ሄዳ ነበር ከዛ ስትመጪ ጆኝ ታደረግናለች ምናምን አልኳት ዚህ ነኝ እኮ ያለሁት ምናቸው እና ለምን አንጀምርም ፒስ ምናምን በቃ አንድ ቀን ሞክረ ተባባል ጀመር ነው ከዛ ደግሞ ኦዲንሱ በጣም ወደዳት ምናምን ከዛ ሷም ተመቻት ነገር ያቀረቡ ምናምን ፍሌክስብል ነው የኛ ከዛ ግን አንዳንዴ ከአገር ትወጣለች ወይ ደግሞ ትሬኒንጎች ምናምን ስለምትሰጥ ወይምናምን ስራአንዳን ብቻን ቁጭ ስም አለው ከካሜራ ጀርብ ያለከተስፊሽ ጋር አንዳንዴ አንተ ብቻ ነው የምትሆነው ምናም ቁጭራችሁ ታወራላችሁ ምናምን ሳይኖር ብቻን ካሜራ ላይ መውጣት ለምደኋል ነገሩ አንተ ላይ ምናምንም አንድ እሱ ሁለተኛ ካየኸው እኔና ሱ ከስራው አሁን እናንተ ጓደኛሞች ናቸዋ እሱ እንትን ይሰጣል ነፃነት ይሰጣል ምናምን እና የምናወራው ሊትራ አንዳንዴ ካሜራ መኖሩን እስክንረሳ ድረስ የሁለታችን ወሬ ነው የተዘጋጀንበትም ኮንቴንት ምናምን ሁላ ረስተን ማለት ነው እና አንዳንዴ ይሄ የሁለታችን ብቻ የምናውቃቸው ወሬዎችን ሁላ ምልህ ህዝቡ ጋር ምንም አይመለከትም ቃልዶች ምናምን ቀልደን ሁላ እንወጣለን ምናምን ስቀን

ጋር አቤል ጋቢል ብረት ገፋ ምናም ሰዎች መቶ አደነቀ አጫጫብልኝእዲ ቀጭን ነበር ምትመስለውእንት ይሄደላችሁ ነው እነሱ ባይ ጂም አደለ የሚሰሩት አሁን ሌላ ወሬ አጀምርእንዳየው ከሆነ ያስፈራል ልጁ እና አልገባኝም ችግር የለውም መቀመጥ ይችላል ግን በቤት የመጡ ያስፈራኛል አስፈረዋሉ የሚባል ታሪክ የለም

እዳ አለበትንድያልከፈለው እዳ አለበት እና ከምናጋልጠው ከመንግስት ይልቅ ደግሞ ንቴጅ ከሚመጣብን መንግስት ምንም የደርግ ቫይብ አላችሁ ቪንቴጅ ናንያ ናቸው አሁን ደግሞ ምርመራ አውራድ ይጀመረልእንደነችና የፖድካስት ጸብእንደነችና እዚህ ያመጣችሁ ኝ ምን አስተዋቸውእንዴ ፖድካስታችንን ለቀቅ ያንትን ቪንቴጅ በነገር ላይ እናንተ ስቶሪ ሰታችሁታል ጉጉት ለምን እንዳላችሁትራልሰታችሁታልፈተኑ አደለም እንደዛ ተጨምሶስት ሰዎች የጓጉት ብላችሁ እኛ ምን በቃ በጣም እኛ ሀገር ስመውጣት እንደ ስመውጣት ከባድ ነገር የለም እውነት በጣም ማለት ነው ለሚዲያ አንድ ወር የፈጀ የሚዲያ ተቋማቃለሁ

እና ደግሞ በብዙ ብስክራይበር ያላቸው ምናምን ነገር ከዛ አንዳንዱ ክሊሼ ይሆናል አንዳንዱ ከአንተ ጋር ይሄድም አንዳንዱ ኢጎ ይሆናል ብሩህ ምናምን ብትለው የለም እንደዛ አይነት ነገር ሚዲያ ይኖራል ፕሮባብሊ እኛ አታጣም ነገር እና እሱ እሱ እንትን አታካች ነው ከዛ ግን እኔ እንትኖች አሊያንስ አሊያንስ ቲ ቪንቴጅ የሚለውን እንትን የቪንቴጅ እንትኖች ማጋዚኖች እንትን ኤግዚቢሽን ነበር እና የሰሩት ከለር ምናምን ከዛ ዛጋ የነበሩት እቃዎች በጣም ያምራሉ እና ቪንቴጅ ብቻ ነበር የሚለው እንትኑ ያኔ ኤግዚቢሽኑ ማለት ነው ይሄ የሚገርም ታሪክ ነው ቃል ደስ ትላለች ምናምን ከዛ ሳይ ምናምን አለ የውጮች ብዙ ፖድካስት አለ እኛ ግን ቪንቴጅ የሚባል ሚዲያ የለም ዩብ ላይ የሚተያዘ የለም ሬጅስተር የምትደረገ የለም ምናምን እኛ ግን ከቪንቴጅ ሽ የሆነ ምንም ነገር የለውም እንትናችን በስቱዲዮችንም ካየኸው መጀመሪያ እኔ የተቀረስኩበት ነበራቸው ያ ቤት በጣም ነበር የሚያምረው እንደ አጋጣሚ ስቱዲዮ እንድናደረግ የፈቀደችልን አፓርታማ ላይ ሰውየ አርቲስት ነው እና እቃዎች ምናምን ይገዛዛል ሲዲዎች ምናምን ተስብሽ ነበር ያ አይ የለም አልነበረሚዛንኦኬ ማን ማን ነበራችሁ እኔ ና አንድ ናኦል የሚባል ጓደኛ ነ እሱ ሌላ ኒውስ ምናምን ለመስራት እኔ ደግሞ እንትን ለመስራት ነበረ ፕላናችን ከዛ ኮምፕሊት እንትን አለ አንድ ላይ እዛው ስቱዲዮ ውስጥ ሚዲያ ብለ ነው ሚዲያው ኒውስም ያዘጋጃል ፖድካስትም ይሰራል ከዛ አሁንም ሌላ ፕላን የምናደረጋቸው ነገሮች አሉ ዲጂታል መጋዚን ምናምን ነገር ለመስራት ማለት ነው እና ወደዛ ወደዛ ለመሄድ ሪቪዎች ምናምን ለመስራት ምናምን ነበረ ደሆል ቪንቴጅ ሚዲያ ፕላን ከዛ ኮሜዲ ምናምን ስንሰራ ደግሞ እሱንም ፕሮዲስ ለማድረግ ምናምን እንደ አንድ ሚዲያ ልክ ዴሊ ዋይርን እንደ ሚዲያ ብትወስደው ከዛ በኋላ የቤን ሻፒሮ ፖድካስት እንትና ፖድካስት ምናምን አለ አለ ካንዳስ ምናምን ልክ እንደዛ አይነት ነበረ ፕላናችን ከዛ እሱ እንትን ሌላ ፕሮፌሽን ውስጥ እንትናለ ያደረገ ከዛ እኔ ፖድካስቱን ፖድካስቱን እያስቀጠል ለምን ነው ምንም እንትን አልነበረንም ቦታ ከማጣትና የእኔ ቤት አራብሳ ነበረ እና ሰውን ወደዛ ከመጥራት ቦሌ ነበረ እና ሴንተር ነው

ፎከስ የሚያደርገው ፒክቸሩ ላይ ነው ሰዎቹ ላይ አሁን ለምሳሌ እናንተ እንትን ያምራሉ እኮ እነዚህ ከባክግራንድ ምናምን እንትን ያሉ ጥቁር ቢሆን ግን ኔ ላይ ብቻ ነበር ፎከስ የሚሆን ነው እንትናችን አቴንሽናችን ምናምን ሰውየው ላይ ከዛ የሚያወራው ነገር ላይ ምናምን ጆ አንድ ጓደኛችን ፌስቡክ ላይ ያለች ልጅ ምናለች ነገር እንትን አደለም ይሄ ታታ ምናምን ምናምን አይደለም ምሰጡት ወይ ደግሞ ያልተሰማ ኒውስ ምናምን አትሰጡ ምናምን ግን ሁሌ ነው ማዳመጣችሁ ለምንድነው ምታነሱት ሀሳብ እንደ ጓደኛ መናወራ መዋዛውን ፊቱን ሊያጠፋ ነው ምናምን ስል ታጠፋለ ፊትን ከዛ ው ማያስቅ ነገር ላይ ሊስቅ ስል ትስቃለህ ነው እና ከዛ እኔ ምስቃለሁ ብቻን ቤቶኝ ምናምን ሶ ፍሬንድሊ ሆነናል ነገር እና እሱን ፈጥራችኋል እያለች እሱን የፈጠረው ዲስትራክት አቶሆነ ፒክቸሩን ቀጥታ ታየዋለህ ነገር ገስታችንም ሲመጣ እሱን የማየት ቻንስ አለህ ምናምን እና

ምልህ ለአንድ ካምፓኒ አሁን ከብራንዲንግ የሚሰራ ድርጅት ውስጥ ነው አሁን የሚሰራውእና እና ካምፓኒዎች ይመጡና ገና እየጀመሩ ያሉ ምናምን ስም በጣም ያስጨንቃቸዋል ስም ሳይሆን የሚያስጨንቀው ነገር ስራህ ነው የሚያስጨንቀው እና ዲፋይ የሚያደርግህ ስራ ነው እንጂ እንትን አይደለም ስምህ አደለም ለምሳሌ ፖድካስት ብለው የጀመሩ ግን የፖድካስትን ኳሊቲ ማያሟሉ ፖድካስቶች አሉ እና እንደ ፖድካስት ጉጉት ፖድካስት አንድ እሱን ለንል እንችላለን መብራት እንኳን ይላቸ አሁን ፖድካስት ነኝ ትላላ ስለዚህ ሊስት ሲደረግ ኢትዮጵያ ውስጥ ያሉ ፖድካስቶች ብለስትል ስማቸውን ፖድካስት ቢሉትም ማንም ሜንሽን አያረጋቸው ራይት ከስም ጋር አይደለም ችግሩ ለምሳሌ አንድ ንትን ላይ ፕሬዘንቴሽን ላይ ሄደን እነሱ የሚፈልጉት ስም በቃ ህዝብ ውስጥ በዋው ምናምን የሚያስብል ነገር ነው እኛ የሰጠናቸው ሲምፕል ሲምፕል ኔሞች ነው ወይ አብሪቬሽን ምናምን ነገር ነው የሰጠናቸው እና ለማሳመን ማድረገው የነበረው ጥረት ለምሳሌ ቀበሌ ጀሰው ቀበሌ ሲባል የሚመጣለት ኮንሰፕት መጉላላት መሰቃላት ጉቦ ምናምን ነው አለምትናንትና ኮመንት ላይ እንደዚህ አስቀምጠው አቀበሉ እንደዚህ አይንራለን እንጂ ለምድ እንደዚህ ያሉት ምንድን ነው አሁን ላይክ የሆነ ሰው መቶ ባለፈው ውጪ ምናምን ሲላት ብር ምናምን አልጠየቁሽም ወይም ብር ለምን ሲባል እናንተ ሁሌ በቃ ኢትዮጵያ ላይ እንትን ሲባልመጥፎ ነው የምታነሱት ባለፈውም አንድ ሚባል እንግዳችሁ መቶ ስለ ነፃነት ሲያወራ ምናምን ተገርማችሁ አፋችሁ መብታችሁ አሀ እውነት ግን እውነትን ነው ቀበሌ ሲባል አሁን ለመታወቂያ ሰልፍ እዛ ቢሮ ሂድ እዚህ ቀበሌን ቀበሌ የሚባል ኢንተርቴንመንት እንትን ብትሰራ ሞል ቀበሌ ሞል

እና እንትንም ራሳቸውን ሪብራንድ እስካላደረጉ ድረስ ይሄ የቀበሌ ስራ የሚሰሩ ሰዎች ራሳቸው ሪብራንድ አድርገው ይሄ ነገር ኳሊቲ ያለው ነገር ነው ማለትን እስካላመጡ ድረስ ይሄ ስም ከዛ ነገር ጋር ሶሲት ይደረጋል ስለዚህ ስራቸው ነው ዲፋይን ያደረጋቸው እንጂ ቀበሌ የሚባለው ነገር እኮ ሲጀመር በድር ጊዜ ነው የመጣው እሱ ኮንሰፕት እና እሱን ኮንሰፕት ሲያመጡት በአቅራቢያ ቀጥታ ክፍለ ከተማ ወይም ወረዳ መሄድ አስቸጋሪ ስለሆነ እዛው አካባቢ የሚተዋወቅ ሰው እዛው አካባቢ በራሱ ራሱን ያስተዳድር እና ራሱን የቀበሌ እንደሞ ክድሮቹ ሹመኞች የነበሩት ሰዎቹ ማለት ነው እዛው አካባቢ የሚኖር ሰው ነው እዛው አካባቢ ነዋሪ ራሱን ያስተዳድር ምክንያቱም ችግሩን ራሱ ያውቃል ተመርጦ እዛው አካባቢ የምትመርጦ የራስህን ሰው እንጂ ይሄ የፖለቲከኛ ሹመኛ አልነበረም ደርግ ያመጠው ኮንሰፕቱን ነው ምል ከዛ በኋላ ወረዳ ደግሞ የንትን የደርግ ሽመኞች አሉ ከዚ ችግር ወደዛ ተወስዳለ አይነት ነገር ማለት ነው ምክንያቱም ቀበሌ ኮንሰፕቱ ትንሽ በሆነ ዙሪያ ውስጥ ያሉ ሰዎች ናቸው የሚባሉት ለምሳሌ እዚህ አካባቢ አሁን ቀበሌ የት እንደሆነ አታቀምነግራለሁእዛ ጋ ያለ አለዚጋማ ከንትኑ ተሻግሮ ያለው ክፍለ ከተማ ነው

አሁን እሱን አይደንቲቲ የብራንዱ አይደንቲቲ ዛ ሄደህ ከምታደርገው ኤክስፒሪንስ ጋር ግ እና እኔ የንትን አደለንም ለምሳሌ የኢትዮጵያ ህዝብ አይደለም አደለም ፖድካስት ስሩ ብሎ የሰጠን ማይካል ገዛልንም የኢትዮጵያ ህዝብ የኢትዮጵያ ህዝብ አደለም ምንድነው ግብር ማመቱ የተቋቋም ድርጅት አይደለም። ላስተዋውቅ አይደለም የሚሄደው ኢትዮጵያን ኦሎምፒክ ላይ የሆነ ካልቸራል ኢቨንት ላይ አደለም ያለ ነው ሞዴሊስት አደለንም ስለዚህ ምንም የኢትዮጵያን የምናንጸባርቅበት እንትን የምንገደድበት ነገር የለን አንድ ሁለተኛ እንዳልኩ ስራህን ፖድካስት መጀመር ነው የፈለግ ነው ያልተያዘ ስም ነው መስራት ማምጣት የፈለግ ነው ከዚ የሚያምር ነገር ነው የፈለግ ነው በነዚህ በእነዚህ ውስጥ ተገጣጥሞ ቪንቴጅ ተባለ ለምን አማርኛ ላልነው ምናምን

ከነ ከለራቸው ከነ ኮንሰፕቱ የስሙ ኮንሰብት ምናምን እና ደግሞ ማስታወቂያቸውን ስሰማ ተመሳሳይ ነገር ነው ባልጠፋ ስም እውነት የምር ልዩነት ፀሀይና ጫፍ ያለው ፀሐይ ነው ጸደ ነው አለ ፀደይም አለ ፀሀይም አለ ግን የትኛው እንደሆነ አላቅም ቢጫ ነው ሁለቱም ቢጫ ነው ብርሃን ባንክም ቢጫ ነው ከዛ አረንጓዴ እንትን አለው ሁለተኛ ከለራቸው አረንጓዴ ነው ምናምን እና ከዛ ደግሞ ኮንሰብቱ ይሄ በብርሃን ወተን ባልጠፋ ነው እኛ ኦኬ እንትን ከሆነ ስኬት ስኬት ከንጋት ንጋትን በምን ትገልጸዋል ፀሐይን ይዘውብናል ለምን ቀጣይ ማለዳ የሚል ባንክ ነው ሚመጣእንደዚ አይነት ነገር ይሆናል እና ኖ ሌላ ስም አለ መሆን የሚችል ስለዚህ ነሰሰር ልያልክ ያለው አንዳንድ ነገሮች አማርኛ ስም መሆን የለባቸውም ጀስት አማርኛ ሪፍሌክት ለማድረግ ብቻ ነው ያ አሁን ግን አሁን ለምሳሌ አሁን የናንተ ፖድካስት ነው ፖድካስት ሰዎች መርጠው የሆነ ምንድነው የግላቸው የሚያደርጉት ነገር ነው በግል ምርጫ የምታደምጠ ነገር ነው ግን አሁን ለምሳሌ ባንክ ምናምን ሲሆን የውጭ ስም ብታወጣለት ሰዎች ሪሌት ያደርጉ ይችላሉ ያንን ባንክ ለመጠቀም ወይም ለሌላ ቢዝነስ ለትላልቅ ቢዝነሶች ከሆነ ከባንክ ጋር ሲስተም እኮ ከባንኪንግ እና ይ ለምሳሌባንክ ምንድነውአዲስ ነገር የለም ዳግም እኔ ነግራለ ምን አለበት ባይ እዛ ጋር ገብታል እንዴ ምንም የለም ብዙ ሰውም የለም መቀጠል ባንክ ከምን ከምን ጋር የሚያዙ ስኬት ትፍ ምናምን ነው አይደል እና ወለድ ምናምን አይነት ኮንት እነዛ እንትኖች የሚሰጡት ስሞች ከዛ ነገር ጋር ሌት ያደረጉ አይደሉም ለምሳሌ ዘመንን ብትል ባንክን አይገልጽም ሲስተሙን ነው መራ ወጋ ምንም ምንም ከእንትን ጋር የሚገናኝ ነገር የለው ጸሐይ እኔ እያልኩ ሌላ ነገር መፍጠር ይችላሉ ለምን ጸሐይ እንትን ተመሳሳይ አይዲያ ወጋገን ምናምን ነገር ተመሳሳይ አይዲያ ላይ ከሚለፉ ካልጠፋ ስም ነው አማርኛ ምኮ ከሆን ችግር የለም ክሬቲቭ ከሆን ክና ያልተያዘ አዲስ ነገር መፍጠር ትችላለን ግን ባይሆንስ ችግር የለውም ዋናው ብራንንግዘመን ባንክ አሁን የፈጠረው እንትን አለ ክላስ አለ አይደል አለ ከስሙ ጋር አሁን ዘመን ባንክ ሲባል ሪሌት ኦፊሶቹን ዘመን ከሚለው ኮንሰፕት ጋር ግን አይደለም ዘመን የሆነ እድሜ እንትን ነው አለ እሱ ሳይሆን ይመጣልህ ዘመንማ ሀብታሞች አይደል ዘመን ክላስ ያላቸው ሰዎች ባንክ ነው ምና ብለህ ነው ምን ትምትለው ዘመንን ዲፋይን አድርገውታል ጥያቄን ክሊር ላርግልሽ ልክ የኔ ጥያቄ ሱ አይደለም የኔ ጥያቄ ምንድን ነው አሁን አንተ ዘመን ባንክ ሽራለህ እንዴ በጣም ፕሮሞት አረግ የፈጠረብ ፊሊንግ ነው አንዳንድ ብራንዶች ሳትፈልግ በዛ መልኩ እንድታያደርጉና በቃ ያንን አይደንቲፋይ የምታደረገው ከዛ ነገር ጋር ሊሆን ይችላል እና አንዳንዴ ስትናገርም ፕሮሞሽን ይመስላል እሺ ባላንስ ለማድረግ አቢሲኒያ ባንክ ምንድ ይመስላቃል ሲምፕል ነው ብዙ እኔ በጣም ሲምፕል ለምሳሌ አሁን ብር ላክል ቤትኛው ባንክ ብትለኝ እኔ ቶሎ ለማውጣት ቴሌብር ለማንኛውለማንኛው አማርኛ ስም አንዳንድ ቢዝነሶች መሆን አለባቸው ተብሎ የሚታሰቡ ሰዎች ሪሌት እንዲያደርግ ለምሳሌ ንግድ ባንክ አሁን በእንግሊዝኛ ማለ ኮሜርሻል ባንክ ኦፍ ኢትዮጵያ አሁን አክቹዋል ስሙ ኖርማል ፕራይማሪ ስሙ እሱ ቢሆን አክ የአገሪቷን እንትን ያደርጋል ሪፍሌክት ያደርጋል ይህን ሀገር እያገለገለት ከሆነ ድረስ በእንግሊዝኛ ስም ማውጣት ለአንዳንድ ቢዝነሶች ሴንስ ላይሰጥ ይችላል ምናልባት ለፖድካስት ለኢንተርቴንመንት ምናምን ፐርሰናላይዝ የሚደረጉ ነገሮች ስለሆኑ ሜክ ሴንስ እሱን ልማስማማለው ለምሳሌ የመንግስት ተቋም ሆኖ አዲስ ሚኒስትሪ ኦፊስ እየተከፈተ ቢሆን በእንግሊዝኛ ስም በማምጣቱ ዳ ክሴንስ አገልግሎት የሚሰጡ ይሄ ትልልቅ እንትኖች ምናምን ሞሪሌተብል ቢሆኑ ይመረጣል ነገር የግድ አማርኛ መሆን የለባቸው በጣም ብዙ ቋንቋ ዋለ ኢትዮጵያ ውስጥ ምናምን ከሱ ጋር ሌት ማድረግ ይቻላል ምናምን አይደል እና በሱም አስማማል ሪሊት ከምታገለግለው ህዝብ ጋር ሪሊት ምታደረገው ብራንዲንግ አንዱ ኮንሰፕት እሱ ነው አይደል ሰው ውስጥ የአንተነት ስሜት እንዲሰማው ይሄ ነገር የኔ ነው የማስባ ያንተን ነው አንደኛው ቴክኒክ ነው ከለርም ስትመርጥ ምናምን ምናምን ነገር እና እሱን እስማማለሁ ግን አሁን የአገልግሎት መስጫ እንትን ሳይሆን ለምሳሌ ዳቦ ቤት ስትከፍት የዳቦህን ጥራት ፈልጎ ነው ሰው የሚመጣው እንጂ ስሙ ምን ሆነ አ ከዛ ግን አሁን ሸዋ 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 ዳቦ አለ ዳቦ በተለይ ድሮ የፈጠረው እንትን ብራንድ እና ሸዋ ዳቦን ሸዋ የሚለውን ግዛት ሸዋ የሚለውን አከባቢ ምናምን አይመጣለም ሸዋስንዴው ነው አትልም ሸዋ ከሚመጣልህ ዳቦ ጋ ነው አንድ ይቅርታ ግን እንትኑ ማይኩን ሳንሸፍነው አንቀር ይመስለኛልኒስ አፉ በላይ ምን አይ ያው ድምፁ ስለዚህ እንትናቸውን ሸዋ የሚለውን ሀሳብ ለምን እንዳሉት አላቅም ሸዋ ግን ሸዋ ዳቦ በተለይ የሆነ ሰዓት አዲስ አበባን ሙሉ ነው የመገበው በዳቦ አቅርቦት ማለት ነው ከነበሩት ይሄ ባህላዊ ዳቦ ቤቶች ውስጥ ከሚሰሩት ዳቦ ቤቶች ወጣ ያለነበረ አለ ሸዋ ራሱን ብራንድ ፈጥሯል ያመጣው ከሸዋ የሚለውን ግዛት ምናምን ኮንሰርት ይሆናል ያመጣው ወይ ሰውየ አካባቢ ሊሆን ይችላል ነው ምን እንደፈጠረበት እና ምንም ነገር መሆን ይችላል ስም ለማምጣት ሌት የምታደረገው ሊሆን ይችላል አፍተሮል ግን ማተር የሚያደረገው ስራህ ነው ስራህ ግን ኢትዮጵያ ውስጥ ለአንተ ምንድነው አሪፉ ብራንድ ብለ እንደ እንደ ብራንድ በቃ ትልቅ እንትን በቃ እንትን ፈጥሮብኛል ብራንድ አለ ትልቅ ኢምፕሬሽን ነው ዘመን እንት ፕሮሞት የተደረገበት መንገድ በጣም አሪፍ ነው ዘመን ሰው ጋር ማለት ነው ማስታወቂያ በቲቪ ላይ ያለው ማስታወቂያ ብቻ ሲሆን ኢቭን ብራንቾች ውስጥ ገብተምየሚሰማ ፊሊንግ ኤክስፒሪንሱ የሚቀመጡት እቃዎች ምናም ራይድ ፕሮሞት ያደረገበት መንገድ ግን በጣም ነው የሚመቸኝ ራይድ የመኪና ይሄ ታክሲ አገልግሎትን ሜትር ታክሲ የሚጠቀሙ ሰዎች ክላስ ያላቸው ሰዎች ናቸው ለማንም ሚሆን አይደለም ብሎ ነው የጀመሩት መጀመሪያ በቲቪ በሬዲዮ አደለም ያሩት እሺ ምን ነበር ለምሳሌ ራይድን የሚጠቀሙ ሰዎች ወይ ሰራተኞች ናቸው ወይ በጣም ትልልቅ እንትን በቃ እና ራይድ ኢምፖርታንት ሰው የመሆን መገለጫ እንዲሆን እንዲሰማህ ነበር ያደረጉት እና ሁሉም ወደ ራይድ መደወልና መጥራት የጀመረው እና ያንን መጠቀም የጀመሩ ያንን ፊሊንግ ነበር ከታክሲ ጦት አልነበርም አሁን ጓደኞችሁን ምንድነው ከውጭ የሚመጡ ምናምን ሰዎች ከቦሌ ችንትን ከኤድናሞ ለመሄድ ራይድ ምናም እንዲጠሩ አደረጋቸው ነገር እዩ ገብቷል ከዛ ስለዚህ ከዚህ እንኳን ባልሄድ ራቅ ግን ለመሄድ የለም ሰው ውስጥ የምትፈጥረው ንትን ክላስ ይፈልጋል ሁሉም ሰው አክሰሱ ቀላል ነው በሶስት መቶ ብር የምታደረገው ነገር ነው በአራት መቶ ብር ነው የምትጓጓዘው እና አራት መቶ ብርን እንዴት እያቆራረት ከዚህ መገናኛ ምናምን ስ ኦልሞስት መቶ ብሩን ታወጣዋለህ ነገር እና እንደዛ ከማድረግ ራይድ ብጠቀም ግን ብቻይን የሆነ ሹፌር እንትን ብሎልኝ ምናምን ዘመን ባንክ ዘመን ባንክ ለሆነ አይነት ስፔሲፊክ የሶሳይቲ ፓርት ነው አፒል ማድረግ የሚፈልገው ከዛ በኋላ ራይድም ደግሞ እንደዛው እና ይሄ እንደዚህ አይነት የማርኬቲንግ ስትራቴጂ የውጭ ሀገር አሁን ትላልቅ የልብስ ብራንዶች ላይ ለምሳሌ ልታዩ ትችላለን ይሄ አሁን ሉዊ ቪታን ጉቺ ምናምን የሚባሉት የፈጠሩት ኢምፕሬሽን አለ ለሰው አይደለ በቃ ይህንን ካደረግ ሀብታም ነ ማለት ነው ሰክሰስፉል ነ እነሱ ግን የምር አሁን እየሸጡ ያሉት ሀብታም ለሆነው ወይ ሰክሰስፉል ለሆነው ሰው ነው ወይ እንደዛ መምሰል ለሚፈልገው ሰው ነው አሁን እንደምን እንደዚያ ያልኩ ዘመን ባንክ አሁን የፈጠረው ለምሳሌ የሆነ ስታንዳርድ አለ ቢሮቸው ስቴድ ኢንቴሪር ዲዛይኑ ዲስቲንክት ይለያል አሪፍ ነገር አለው አቀባበላቸውም ደስ ይላል ብርህን አክሰስ ለማድረግ ግን በጣም እንደነሱ የሚያስቸግር የለም በቂ ብራንች የለም ተረተ ኮምፓታብሊቲ ከሌላዎች ባንኮች ጋር ነው ብርዙ ብር እንደፈለግ ብርህን ማንቀሳቀስ ኦልሞስት ፔናልቲ አለው ብርን ስትቀንስ ሲቀንስ ላይ ካስቀመጥ ኩብር ፔናልቲ ይሄ አሁን ለምሳሌ ነጋዴ አንድ መርካቶ ነጋዴ እኔ እንደምረዳው ከሰው እንደምሰማው ከሆነ ጠዋት ቢ አካውንት ውስጥ 50 ሚሊዮን ኖሮት ማታ ላይ 200 ብር ሊኖር ይችላል እና እንደዚህ ውጥት ግብት ግብት እያለ ለሚሰራ ሰው አፒል የሚያደረግ አይመስለኝም ስለዚህ የሚቀነሰው ገንዘብ ግን ያን ያህል አፌክት አረገም ያ ኤግዛክትሊ አረገም ኮርስ ግን ለዛ ነጋዴ ያው ምንድን የሰጠው ቤኔፊት ያ ነገር ለምሳሌ ዘመን ባንክ መር እንትናቸው ብር ስትፈልግ ያለበት ድረስ ያመጡላል አንተ መሄድ የለብህም ብራንች እሱን አሁን በጣም ትልቅ ብር ላለው እንድን የትኛውን ባንክ ያንን እንትን ይሰጥሃል

ህጋ ወረቀታቸው አናቀውም አናቆም ግን ወረቀት ላይ ያ ነገር ሊኖር ይችላል ፕራክቲካሊ ግን እዛ አሁን በጣም በብዙ ሚሊዮኖች የሚያንቀሳቀሱ ሰዎችን እንዲሁም አንተ ጋ ነው የሚመጡልህ

ሲቢኢ ወይ አዋሽ ቃሉ የምታውቃቸው ባንኮች እነሱ ሞር አክሰሰብል ናቸው ታገኛቸዋለ አሁን ሁሉም ባንኮች ሞር እየተያያዙ ነው በእርግጥ ዘመን ግን በዛች ብቻ ነገር ነው እየሰራ ያለው ና ግን ነው ባንኩ እንደ ነው ባንክ ሆኖ ኢትዮጵያ ውስጥ ፕሮፊታብል ያልሆነ ብዙ አለ ለማለት ይከብዳል ስፔ እንደዚህ ቆይቶ የነበሩት አይ ግን በተሻለ ነው ከሌሎቹ ከማን አንጻር ነው እያልን ያለ ነው ለምሳሌ ከአብዛኞቹ እንደዚህ አክሰሰብል ከሆኑ ባንኮች ና ከሁሉምዲቪንድዲቪንድ የሚደርሳቸው የተሻለ ነው የተሻለ ከማና እያወዳደር ነው ነው እያልኩ ያሉት ባንክ ዘመን ክላስ እንዳለው እንዲሰማ አርገሃል ነው እንጂ ክላስ አለው ባንኩ ሲስተሙ ምናምን ፕሮሞት የምታደረግበት መንገድ የምትሰጠው

ለምሳሌ መነሻ ስታስቀም ስንት ነው ዘመማ ያለእንትና ሀ ብር ነው ንግድ ባንክ ሀአምስት ብር ለማስቀመጥ ጨራሽ ሺ እኔ አልከፍትም ግን አምስት ሺህ አስቀምጦ ከዛ ሲጠቀም እንትኑ ማኔጀሩ መጥቶ ሰላም ብሎ እንትን የሚቀመጥልህ ምናምን አይነት የምትፈልግ ሰውየኮንክን እሱን አግኝቶታል

የሚሰጡ ኢምፕሬሽን ነው ማወራ ምናልባት ፈረስ ሲመጣ ደግሞ በብዙ ፐርኮች ካርድ ትሙላለ ምናምን ሲል ለአንዳንድ ሰው ምናልባት ካርድ መሙላት የሆነ ያን ዲፍረንስ ላይ አመጣ ይችላል ግን ለማሱ አፒል አድርጓል ገብቷል ስለዚህ ያንንም ደግሞ እንትን የሚያደርግ ሰዎች አሉ በዛ መልኩ ነው እነሱ ደግሞ ማርኬቱን ፔኔትሬት ያደረጉት አየሩት አየ እና በጣም የማደርቃቸው ፈረሶችን ደግሞ ራይድ የተጠቀመው መንገድ አለ ሌላ በጣም በጀት በጭተው ሹፌሮቹን ለመያዝ እንትን ኮሚሽኑን ቀንሰው ደንበኞችን ለመያዝ ካርድ እየሰጡ በማይል እንደዚህ እየሸለሙ ምናምን ነገር እንትን አሉ ሌሎቹም

ስልኬና ብሎ ከጠቀመት በቃ የራይድ ማት የፈረስ ጥርኝ አይንክ በስተዋል ግን ሁሉም የራሱን እንትን ያደረጋል ብ ያስባል እኔ ልመልስ ለምንድ ነው ቪንቴጅ ፖድካስትን ስትጀምሩ እንገዳ መጋበዝን ፕራይመሪ እንትን አድርጋችሁ ያሰባችሁት ለምሳሌ አሁን የእኛ ፖድካስት ሲጀምር መጀመሪያ እንግዳ መጋበዝ ሀሳባችን ሆኖ አያቅም ነበር ከዛ አንዳንድ ሲዌሽኖች እየሰራን ስንመጣ በጊዜ ሂደት ነው እንግዳ መጋበዝ እንዳንድ የፖድካስቱ አካል የሆነው እና እናንተ ስትጀምሩ መጀመሪያውንም እንግዳ መጋበዝ ለምንድን ነው የመረጥ ነው እቅዳ መጋበዝ ስቲል ምንትኑ የፖድካስቱ ሀሳብ እንግዳ መጋበዝ አደለም እኔ እና ተስፍሽ እና ማርታ እንድናወራበት ነው በሳምንቱ ኢሹ ላይ ማለት ነው ግን ልክ የመጀመሪያው የመጀመሪያ ኤፒሶድ ስንሰራ ለምሳሌ ምንድን ነበረ እንትናችን ፕላናችን አንደኛ ቶሎ ሰው ውስጥ መግባት እንፈልግ ነበር ማለት ቢያንስ እኛን ሊመስል የሚችል ሰውን ለማግኘት ማለት ነው ብዙ የፕሮሞሽን ላይ ምና መልፋት አልፈለግ ሁለተኛ ያለው የነበረው ኢሹ የሚመለከተው ሰው እንደ አጋጣሚ አጠገባችን ነበር ጓደኛችን ነበር እና እሱን ይዘን ብቻችን ይሄ ቪንቴጅ ፖድካስት ይባላል ከዚህ በኋላ በእንደዚህ የሚቀርቡ ያልን ከምናወራ ለምን በቃ ወደ ቶፒካችን ቀጥታ አንቀባ ራስ ማስታወቋም ያስፈልግም ስለዚህ ምንድን ነው ፕላናች አንዳንዴ ገስ ይኖረናል አንዳንዴ ገስ አይኖረንም ቢኖረንም አሪፍ ነው ይመጣሉ ምናምን ስለዚህ የመጀመሪያውን ፖድካስት ከእንግዳ ጋር ረግ ነው ና ከአቤል ጋር ሁለተኛውን ኤፒሶድ ደግሞ ብቻ ይነን ይገባው ማለት ነው ሶስተኛ ኤፒሶድ ማርታ መጣች አርተኛ ኤፒሶድ ሌላ ገስ ትጋበዝ ምናምን ስለዚህ በመሀል ገስ ይኖረናል እንዲ ሰው እንዲያቀን የምንፈልገው እኛን ነው መዋዝ አለ ትሻለ ማርታ አለች ስለዚህ ይሄ ፖድካስት የነሱ ነው የሚቀርቡበት ነው አንዳንዴ ግን ገስት ይጋብዛሉ እና ማርቲን እንዴት ነው ሰው እንዲረዳት የምንፈልገው ቢዚ ስለሆነች እና ብዙ ከሀገር ስለምታ አልፎ አልፎ ትኖራለች አለች ፖድካስቱ አባለች ግን አልፎ አልፎ ነው የምትኖረው ሚስ ስታረግ ምንናን የቀረችው አይሉንም ሰዎች ኦኬ ዛሬ ካገሩ ይሆናል ምናምን ኤክስኪዝ አላት ማለት ግን ለምሳሌ አንተ የሌለበት ኤፒሶድ ወይ የሌለበት ኤፒሶድ ቢመጣ

ከዛ ሁለታችንም ደግሞ ከተማ ስንገራኝ የሰመኑ ጉንፋ ምናምን አላ ሁለታችንን ማዛ ግን እኔ ሲሻለኝ ብቻ አንድ ወር ከምናምን አለፈው ሳንቀርጽ ማለት ነው እና ካልተመቻቸልህ እንዲህ ባካፕ ምናምን ይዘ ደግሞ የምሰራው እንትን አደለም ፐርዊክ አንድ ከቀረስ በጣም ጎበዝ ነህ እሱም ከባድ ነው አንደርስታንድ የማያደረገው ነገር እሱ ሁለት መቅረጽ በጣም ከባድ ነው በጣም ከባድ ነው አሁን እኔ መስቀል ፍላወር ነው ቢሮ እና ኤድናሞል ነው ኤድናሞል ጋ ነው ንትናችን እና ከመስቀል ፍላወር ኤድናሞል ለምጣት በጣም አታካች ነው ቅርብ ይመስላል ግን ነገር ነው የምትመጣውእና ከስራ ወተህ ነው አባቶቻችን እንዳይሰሙ ተራራ እና ስንበሳምንት ሁለት ኤፒሶድ መስራት ይከብዳል ስትል የኢቲቪ ጋዜጠኞች እንዳይሰሙ አረባ ፉል ፕሮዳክሽን ካሜራ ሂሩት በቀለን እንትን ፎቅ ላይ አውጥተዋት በዚህ ሪ ከት የመሰለ የሰሩት በአንድ ካሜራ ውግብ ደው ሸክም ነው ስለዚህ ትጋብዝና እንደዚህ መብራት መብራት አንሰራ አይሁን ሚናንተ መብራት ይጠፋብሃል ተቀጣጥረህ ምናምን ሌላ የምንሰራቸው ስራዎች አሉ አይደል እነሱ ስራዎች መውጣት የለብህም ዛሬ ይህን ስራ ካልጨረስክ ትባላለህ ምናምን አይ ፖድካስት ይሻለኛል ብለ መውጣት አትችልም ምናምን ስለዚህ እንደ የሚያጋጥሙ ብዙ ነገሮች አሉ ከዛ የሆነ ቀን ኢንተርኔት ይጠፋል ከሀገሪት ውስጥ ምናምን ነገር የለም ፕሮዲስ ማድረግ በጣም ከባድ ነው አሁን መቶ ስንደረሳችሁ ናት በጣም ብዙ ነው እውነት አሁን እኛ ሀያ ሶስተኛው ኤፒሶድ ነው እና ሀያ ሶስት ኤፒሶድ በጣም ያለፋንን ልፋት እናውቀዋለን

ነገር እየው ግን እኔና ስንጀምረው ፕላን ስናደረግ ገስት ላይ ፎከስ አናርግ ብለን ያሰብንበት አንደኛው ምክንያት አስር ኤፒሶድ የሚመጣልን ገስት አይኖርም እስኪ አስር ኤፒሶድ እንሂድ እና ሁለታችንን ማውራት እንችላለን ወይ ከዛ ምን ምንድ ኢንትረስት ፊልም ፊልም ላይ ማውራት እንችላለን ሙዚቃ ሙዚቃ ማውራት እንችላለን ኮመን ነገራችን እንትን አለ ተቀጣጠለ ለምሳሌ እሱ ማይመቸው ነገር ላይ በቃ እንትን ላላነሳ ይችላል ወይ ደግሞ እኔ ብቻ ላወራበት ይችላለሁ ጉዳዩ ላይ ወይ ደግሞ እሱ የሚመቻቸው ነገሮች እንደ ማስተማር የለም ይሄ ነገር ማለት እንደዚህ እንደዚህ ማለትእ ፊዚክስ ምናምን ጉዳይ እኔ እንትን አይደለም ስለዚህ የፊዚክስ ኢሹ ከመጣ ወይ ስለ ምናምን ከሆነ በጣም ኤክስፐርት ስለሆነ እሱ ነገር ላይ ማውራት ይችላሉ ስንተኛው ነው ስዶች ወጣት መጽሐፍ ወይ ጥያቄ ወጣቱ ይጠይቃል

አርተን ነበረ ከሰዎቹ ግን ምንደሆነ ታቃለህ እዛ ላይ ኤክስክሉሲቭ መሆን አሁን ሰዋሰው በራሱ ምን ያህል ኦዲንስ አሉ ስለ አሁን ዩቲብ ላይ እናንተ ስንት ሰብስክራብ አላችሁ እኛ ስንት ነው ያለን አራት ሺ ምናምና አራት ነጥብ ሰባት በዚህ አጋጣሚ ሰብስክራይ ያደረጋቸው ሰዎች ሰብስክራይብ አድርጉ በሁሉም ፕላትፎርም እኛንምንቴ ፖድካስትንም ግን እናንተ የፈጠራችሁት ኦዲየንስ እኮ ማለት በጣም የተለፋበት ነው አንድ ሺ ለመድረስ የለፋችሁ ትልፋት አለ ፕሮሞት ማድረግ ምናምን ከዛ እሱን ሞኒታይ ስታደረጉ ምናምን ምናምን ይሄንን ሁሉ አልፋችሁ መታችሁ ምናምን ከዛ ዩቲዩብን ተዉትና ወደ አፕ ሂዱ ብትባሉ ገን እናሮገናሁንለምሳሌእሱን እንደ አንድ ኤግዛምፕል ኮሰርእሱን ለማለት ነውሰውም ቢሆን የሆነ ፕራይስ ኦፈር ሊያደረግ አይችልም አሁን ጆሮገን ጃሪ ታቋለ የሱን ፖድካስት እሱ ዩቲብ ላይ ነበረ ከዛ አሁን ክሊፖች ብቻ ነው ዩቲብ ላይ የሚለቀው ዋናው ፖድካስት ስፖቲፋይ ላይ ነው የምታገኘው በነጻ ታገኘዋለ ኦፍኮርስ ግን ስፖቲፋይ ላይ መግባት አለብ ለመስማት እና ሰዋሰውም እንደዚህ አይነት ዲል ኦፈር ካደረገ ምን ለማድረግ ታስባለው ል ከምን አንጻር መሰለ አሁ ጆሮ ገ ምናምን ሄደው ኦረዲ ስታብሊሽ ያደረገ ፕላትፎርም ስላለ ነው አሁን ሰዋሰው ሰው ደግሞ ሲመስለኝ ብዙ ኦዲንስ የለ ወይብዙ ተጠቃሚ የለ ስለዚህ ብሩ ተከፍሎ ብትሄድ ወደዛ ወይ በአንተ ተጠቅመው ብዙ ሰው ካልሰበሰቡ አንተ ወደዛ መሄድህ ኦፍኮርስ ብር ታገኛለ ግን ብዙ ሰው ላይ አዳምጥ ይችላል ምን ጥቅም አለው መሰለ ኦዲንስ ጥቅም አለው መሰለ እሺ ለራሱ የተዘጋጀለት ዲፓርትመንት አለ ማርኬቲንግ ዲፓርትመንት ስለዚህ አንተ ላይ ኢንቨስት ያረጋሉ አንተን ፕሮሞት ለማድረግ ስለዚህ አፕሊኬሽናቸው ብቻ ሳይሆን የሚያስተዋውቁት አንተንም ያስተዋውቀዋል ለምሳሌ እናንተ እንትን ያላችሁት የሰራችሁት የፈጠረጋችሁት ኮሚኒቲ አለ እኛም ነው ኮሚኒቲ አለ እሱን ይዛችሁ ወደ ሰዋ ልትሄዱ ትችላላችሁ አይደለ ሰው ለነሱም ጥቅም ነው ከዛ የበለጠ ግን ደግሞ የሚጠቅመው በሁሉም ሶሻል ሚዲያ ሚዲያዎችን ይዘው ምናምን ምናምን ምንም ሳታወጣ አንተ ፕሮሞት ይደረጋል ከአንተ ፕሮዲስ ማድረግ ብቻ ነው ከዛ በኋላ ከእንትን የምታገኘውን የምታገኘውን አግሪመንት ከኤፒሶድ ታገኛለ ነው ግን እኔ ምንድን ነው ማስበው መሰለ እኛ ሀገር የእንደዚህ የአፕሊኬሽን ምናምን ሰው ዳውሉድ አርጎ ሄዶ ለመስማት ምን ላይ በጣም ችግር አለ እና ደግሞ ዩቲብ ኦረ ስታብሊሽ የተደረገ እንትን አለው ኢንካም ምታስብ ከሆነ ኢንካም ታገኘዋለ ዩ ላይ ኦዲንስ ምታስብ ከሆነ በራስ ጥረት ስ በየሳምንቱ ፖስት ላረግ ብቻ የሚመጣ ዲንስ አለ ምንም ሊንክን የትም ሼር ሳታረግ የትም ሳታስተዋውቅ ማለት ነው እና ጠፍተን ስንመጣ አለ ኦዲየንስ እና ጠፋችሁ ምናምን አላችሁ ናንተ ልጅ ምናም ብሎ ከቆመበት የሚቀጥል ማለት ነው ዲንስ አለ ይሄንን ከዛ ደግሞ ሲስተሙ አልጎሪዝሙ ምናምን ዩቲዩብ በጣም ፒስ ነው እኔ ማስበው እንደውም ለፖድካስተሮች አሁን ለኛ ለምሳሌ ዌብሳይት ቢኖረን ከዛ ደግሞ ይሄ ዩቲብ ደግሞ የማይጠቀመው ሰው በሊንክ ምናምን የሚል ሰው ደግሞ ዌብሳይት ላይ ቀጽታ የአንተን ብቻ ዲንስ ማንም ሳይረብሸው የአንተን ብቻ ፖድካስት የሚሰማበትን እንትን ብትለት ፕላትፎርም ብፈጥለት ከፈለገ በኦዲዮ ከፈለገ በቪዲዮ አርገ ምናም ማለት ነው አዲያ ነው ብትሰራለት ከዛ በኋላ ዩቲብ መግባት ማይመቸው ሰው ሶሻል ሚዲያዎች ላይ ሊንክ ትለቅለታለህ ከዛ ያደርጋል በጫንቅ ቁጥር ኖቲኬሽን ይመጣለታል ከዛ እየገባ አንተን ብቻ ያዳምጣል እንደዛም ትፈጥራለ እዚህ ላይ ራስህ ላይ ነው ሎፕ እና ራስህን የሆነ ቀን ጃይንት እንትን ታደረጋለን ሎንግ በጣም ለረጅም ጊዜ እንትን ነው እስከ ኖርን ድረስ ሆነስ እንዲሁ እናውራበት ከተባለ ለምሳሌ የራስ ዌብሳይት ላይ ያንተን ቪዲዮዎች ብቻ ሆስት ብታረቅ አንደኛ ምን ያህል ኦዲየንስ ነው ዩቲዩብ መግባት ሳይፈልግ ለአንተን ፖድካስት ብቻ ለመት ብሎ ዌብሳይት ላይ ሎጊን ማድረግ ያለበት የሚለው ጥያቄ ይመጣባል ከዛ አሁን አቴንሽን ነው እና አንተ ያንን ቪዲዮስ የራስ ዌብሳይት ላይ ስታስቀምጥለት ያለብህ ወጪ አለ ያንን ወጪ ለአንተ ከቨር ለማድረግ ወርዝ ያደረጋል እዛ ኤክስክሉሲቭ በጣም ትንሽ ሰው ሊሆን ይችላል አላ አሁን ቴሌግራም ላይ ለምሳሌ ቻናል ካለ ዩቲብ ሊንኩን እዛው ላይ ሼር ብታረገው ቀጥታ በሊንኩ መግባት ይችላል እና በሊንኩ ገብቶ ዩቲብህን አይቶ መውጣት ይችላል ነሰ ፊድ ላይ ማየት የለበት እና ከዛ አንግል ሳየው የምር ካሰብክበት አይሮ ነው እስኪ ምን ታስባለ ስለዚህ ዲቴል አር ግን ራስ ላይ ኢንቨስት ማድረግ ይሻላል የሚለው እንትን አለኝ ለምሳሌ ሰው አንድ ሰው ዩቲብ መስራት ሲፈልግ ከሌላ ዩቲብ ቻናል ጋር ሄዶ በሼር ምናምን ነገር ከሚሰራ ባለችው አቅም ባለችው ህክመት ራሱ ቻላል ላይ ቢሰራ እንት የሚያደረግለት ይበልጣል ኦዲንስ ራስን ትሰራለ አስርም እያለ ዴቨሎፕ ይደረጋል አልጎሪትሙ አሁን እኔ ፌስቡክ ላይ የፈጠርኩት የሆነ ኮሚኒቲ አለ የተሰበሰበ ኦልሞስት ላይ ያለ ማለት ነው እነሱ ሰዎችን ጽፌ በአምስት ዓመት ውስጥ ምናምን ነገር ነው የመጡት አይደል እነዚ ዲንሶች ራሴ ላይ ኢንቨስት እንደማድረግ ነው ያሁሉ ካርድ ሁሉ ኮንሰፕት ያሁሉ ኮንቴንት ተጨንቀህ ጽፈህ ምናምን ላስቅ ብለህ ምናምን ነገር ኮ ምታመጣው ከዛ በኋላ ያንን ሊንክ ሊንክ ስትልክለት እስኪ ደግሞ በቪዲዮ እኒየው ብሎ ይመጣል ስለዚህ ራሴ ላይ ኢንቨስት አድርግ ያለው ማለት ነው ከዛ ደግሞ የራሴ ቻናል ነው ይሄ ቻናል እንጂ ለምሳሌ ጉጉት ፖድካስት ኦኬ ፖድካስት ነው ፕሮሞት ታደረጉት ሚንቴጅ ፖድካስትን ልምጭ እያልኳችሁ የሆነ ያህል ወሰዳችሁልኝ ኦኬ ብሩን አገኘዋለሁ አሁን እናንተ ሞኔታይ ስላረጋችሁ ኦዲንስም አገኛለሁ ግን የሆነ ቀን ደግሞ አይ አንፈልግህም ብትሉኝ ወይ ደግሞ ብንጣላ ወይ ኮንተታችን አንመቻችን ቢል ፌል አረገ ነው ከዜሮ ነው የምትጀምር ስለዚህ የራስህን ቤት

ባክግራንድ ላይ የህግ አለ የታሪክ አለ ትልልቅ ሰዎች ነው የያዙት ናም እንትን ሰዎችም ጥሩ ናቸው እንደ ፕላትፎርም መምጣቱ እኔ ፖድካስት የሚባለው ኮንሰፕት በፕሮሞት መደረጉ ምናምን አሪፍ ነው ፖድካስት እንደሚሰራ ሰውስ ታስበው ማለት ነው በተለያየ ዘርፍ በአፕሊኬሽን የሚምጡ በዌብሳይት የሚምጣ በዩቲዩብም ቲክቶክ ላይ ያሉት ልጆች ምናምን ፖድካስት የሚለው ኮንሰፕት መኖሩ አሪፍ ነው ምንድን ነው የሆነ አቴንሽንን ሰብስበ የሆነ ነገር ለሀያ ደቂቃ ለሰላሳ ደቂቃ ከቻክ ለአንድ ሰዓት ከቻክ ደግሞ ለሆነ ሰዓት መስማት ከቻልክ እና መደመጥ አንተ መደመጥ ከቻል በጣም አሪፍ ነገር እየሰራ ያለው ማለት ነው ራይት አፍተርል ጎሉ ያ ነው መደመጥ ነው መቻል ስለዚህ ፖድካስት ምንድን ነው ትባሉ ነበር ከንትን ከዩትብ ቪዲዮ ምንየሚጠውኬት ነው ያመጣችሁት ቃሉን ምናምን እሱ ዲፋይን ፖድ እንደዚህ ነው ካስት እንደዚህ ነው ምናምን የሚለውን አሁን ይቀልልልሃል ስራ ገብተዋል ከዛ በኋላ ኢትዮጵያ ውስጥ ማን ማን ያለው ስትባል ሜንሽን ትደረጋለህ ምናምን እያደግ ትመጣለህ ስለዚህ እኔ ሰዋሰው እንደ እንትን እንደ የሙዚቃ ስትሪሚንግ ራሱ ሆኖ ሲመጣ በጣም ተመችቶ ነበረ ምክንያቱም ሙዚቃ ላይ ያሉ ሰዎች አይደሉም ነገር የጀመሩት እና እንደ ቢዝነስ አይተውት አንድን ነገር እንደ ፕሮፌሽን ወደው ስሰራ ና እንደ ቢዝነስ ስሰራው ይለያያል እና ለሙዚቀኞቹ በጣም አሪፍ ነው

ላይ መስራቱ ያዋጣናል ብለን አሰብን ግን ሌሎች እንትኖችን እነሱም የሆነ ፍሌክስብል የሚሆኑበት ሜትድ ካለ ምናምን እያየን ላለ እንደ ሀሳብ ግን ነገር እዩ አሪፍ ነው ሰዋት የራሳቸውን ፕሮዳክሽን ትርታ ፌም ጋ ነ እና ስቱዲዮ ላይ ነው ሄደ የምትቀርጸው ኤዲት ይደረግልል ምናምን ፕሮሞት ይደረግልል ምን እንትኑ አድቫንቴጁ ብዙ ነው ሄደ ዝም ብለ አንተ ስለዚህ አሁን ፖድካስት ለመጀመር የሚፈልግ ሰው እና ሌት ለመጀመር ያሰበ ሰው አሁን ሄዶ እዛ ላይ በቃ ፖድካስቲን ጫኑልኝ ማለት ይችላል ለምሳሌ ትንሽ ከዛ የበለጠ ኮምፕሊኬትድ የሚሆን ይመስለኛል ይሆን ያል እሱ ቤሲክ ነገር በሚለው አስበው ሰው እንጂ ሳይናፕ አርገ ምናምን አይደለም ልክ እንደ ተራኪ ሆነ አይደለም ምክንያቱም ይከፍሉሃላ ነው ውስጥ አዋቂ መረጃ አለ የለኝ ከፍያው ቢኖር ቪንቴጅ ላይ ነው በግን ይከፍላሉ እንደሚከፍሉ እዛ ያሉ ልጆች እና እናንተ ያንን ውሳኔ ስትወስኑ እንዴት አልጠየቃችሁ ኤክስክሉሲቭ ሲሉ ኦኬ ምንም ቢሆን ብሩ ዶንክስሲቭ ሳይኒንግ ቦነስ ያስፈልጓል ከዛ አና አንተ ለምሳሌ እንደዚሁ ለፈኑ ሰዋሰው ሚዲያ አፕሮች አረገህና ለፈንእንዲሁእንዲሁሰዎችእናርገውና ለጆሮ ገን ስፖቲፋይ ስንት መቶ ሚሊዮን ዶላር ኦፈር ያረጉት ሊደረግ ነበር

ነባራዊው የገቢያ ሁ እሱ ከግምት ይጨመርግምት ይጨመር ፐሶ ዳውን ስንት ነው የሚከፍሉት ምና ከዛ ጉጉት ደግሞ እንደ ጉጉትነቱ ይዞት የሚሄደው ኦዲየንስ ስላለ ሆ ይከተሉናል ብዬ ማለት ነው ቁጥር ጥራ እንከተላለን በሉስኪ ኮሜንት ላይ የምትከተሉ ሰዎች በወር ከዩቲብ ስንት ከፈላለህ ይሉሃል ከዛ ትነግራቸዋል ይህን ያህል አሉ እሺ እሱን በወር እኛ እንሰጣለንእንዛለየባለፈ ዓመት ፕሮጀክሽን ያለው ከባለፈ ዓመት ወደዚህ ዓመት ያደገበ ምን ያህል ፐርሰንት አድጓል ከዚህ ዓመት ወደሚቀጥሉ ዓመት እንዴት ነው የሚያድገው እያየን እያየን የአምስት ዓመት ፕሮጀክሽን ሰርቼ ነው ምጠይቀው ከዛ እንዴት ነው ፕሮጀክሽኑ የምንሰራው አሁን ለምሳሌ አሁን ላይ

ወይም ይህን የምሰሙ እንትኖ ላ ሄዳችሁ ምንድን ነውለትእና እንደዛ ስትል ነበር

በቃ ከዚህ በኋላ ማ ትራቭል ነው የምናደርገው ምናም ብለን ለሰው ስናወራ ሰው ሰማንና አንድ ሚሊዮን ዶላር ነው ወይስ አንድ ሚሊዮን ብር ነው አሏት እና ልክ እዛ ቦታ ላይ ስደርሱ ብዙ ይመስለናል እንጂ ቦታው ላይ ስደርሱ ብዙ አደለም ብሩ እሱ ነው እንደ እንትንህ ነዋ ለምሳሌ መቶ ሺህ ብር በወር የሚያገኝ ሰው አምሳ ሺህ ብር ለሚያገኘ ሰው ሩቅ ሊመስለው ይችላል ግን መቶ ሺህ ብር የሚያገኘ ቤት ክራ እኳንታ ምናምን ይላል የሆነ ግዙፍ ቤት ይችላል ነው እንደ እንትን ነው ከዛ ደግሞ እሷ እንትኗ የመጀመሪያ ጥያቄዋ ትራቭል እናደርጋለን በየእንትኑ ነበረ እና ትራቭል የምታደረግበትን ቦታ ላሊበላምን ይለያያል እንደንትን እንግዲህ ያን ያህል ትንሽ አይመስለኝም ስቲል እኮ በዶላር አሁን በባንኩ ከሆነ

አምሳ ሚሊዮን ብሎ ስለጠራ ኖርማል ነው መቶን ብትልለውአደንግጥ ነው ማለት አያስደነግጥም ብሩ ለማለት ነው ስለ ሰዋ ሰው እያወረ ግን በሪኮመንዴሽን የሚቀበሉት ነገር አስቸጋሪ መሆኑ ወደፊት ፕላናቸው እንደሆነ አላቅም ለምሳሌ አሁን ተራኪ ላይ ምናምን ራስ ሬጅስተር አድርገ ምናምን እና በዘመድ ነው ወደፊትሪንሽንየሚቀበሉትምክንያቱምለምሳ ተራኪ አይከፍልህም መክፈል ጀመርያሰብን ነው ብለዋል አሁን መንገዶች እናንተ ገና ይቀራቸዋል ገና ሀያ ናችሁ ሰባ ምናምን ይቀራቸኋል ትደርሳላቸሁ በሳምንት ሁለት ሁለት እንኳን ብንለቅ በጣም ነው የሚርቀው መበርታት ነው እናንተ ወደፊት የሚቀጥሉበትን መንገድ አላቅም ግን ለሚጀምሩ ሰዎች ይሄ ኤኩፕመንቱ ማሟላት ምናምን በጣም ከባድ ስለሆነ በጣም በዛ ምናምን ከቻሉ ትፈልጋለ ግን አሁን በዚህ ጋር ዳይሬክት ኮምፒተራቸው የሚሆነው ተራኪ ነው ተራኪ ደግሞ ረ ምንድነው ፕሮዳክሽን ይሰራሉ እነሱም እና ኤክስክሉሲቪቲ የሚጠይቁ አይመስለኝምሆነ ትንሽ ዬ ነገር ማሟላትን ነው ክ የሚያደረጉት ይመስለኛል እና ቲንክለቱ ላይ ነው ሬተሮቹ መበረታታታቸው እና ገቢ ማግኘታቸው ጥሩ ነው እንደኔ እንደኔ ሰው ላይ ግን ደግሞ አዘ ሴም ታይም ፍሪደም ሊኖራቸው ይገባል ብዬ አስባለሁ አሁን ሰዋሰው እነሱ እየከፈሉ ከሆነ ከእነሱ ተርምስ ን ኮንዲሽን ውጭ የሆነ ነገር ማድረግ አትችልም ማለት ነው ያ ከባድ ያደርጓል እንደ አንድ ፖድካስት እንትኑ ላይ እንዳለ ሆነ ስታስበው ሊገድብ የሚችልበት ሁኔታ አለ ገምቱ ግን እስኪ ቆይ ስንት የሚል ይመስላቸ ፐር ኤፒሶድ እንደሚከፍሉ አይመስል እንደንትኑ አሁን ሁሉም ጀማሪ ናቸው ፖድካስት ላይ ያሉት ልጆች እንዳለ ጀማሪዎች ናቸው በሌላ ፕሮፌሽን ይታወቃሉበሌላ ፕሮፌሽን እንዴት መሰል የሚታወቁት ማንን እንልጥራላችሁ ምን ኤግዛምፕል የምሰጠው ፖድካስት ምን ኢንዱስትሪ ይለያለ እኮ ካሉት ውስጥ ነው ለምሳሌ አሁን ቃላት የሚለው ፖድካስት ሁለቱም ልጆች አዘጋጆቹ መጽሐፍ አሳተማል አንዳንድ መጽሐፍ አላቸው እና በጣም ፌመስ የነበረ መጽሐፍ ነው መጽፋቸው ጭናቸው ልጆቹ በእኛ ድሚ መጽሐፉ መናገር ትችላለ እና ቢታወቃሉ ከ እሱ ባለውና እንትና ሄኖክ ናቸው የሚያዘጋጁት ሀገሪ ሀገር ያጣሙትና ትስታሽላንች የሚል መጽፍ አለ በተለይ ሶሻል ሚዲያ ላይ ፒስ ነበሩ በጣም ተዋውቆላቸው ነበር ነገር እና ስለዚህ የሆነ ያህል ኦዲንስ አላቸው እነ ሰዎች ስንት ቢከፍሏቸው ጥሩት ይመስላቸ ፐር ኤፒሶድ የሁለት ሰዓት ፖድካስት ከዛ በታች ከከፈሏቸው ኒንጃበጣም ከፍ ካረከውም ደሞሰዎአይኒሚያንስ ይመስለኛል ምክንያቱም ሰው የሚሄዱ ሰዎቹም ብሎ ነውፐሬፕሶድ ነው ነው ሶድፐሶድ 20 ሺማ ይበዛል ይ እኔ በወር ላይ ያሰብኩት ለምን መሰል ይበዛል ብዙ ፖድካስት አላ ለስንቱ ሊከፍሉ ነው እንደዛ አይ ይታወቃሉ አለ እነዚህ ሰዎች ደግሞ ኦረ ኦዲንስ ያላቸው ሰዎች ሌሎ ፖድካስቶች እንደዛ አሉ እዛ ላይ በቃ ሁሉም ሁሉም ለምሳሌ እነሱን አመጣ እንጂ ለአንደኛው ሰውዬ የታሪክ ምርምር ላይ ምናምን ሁእንደዛ ነው የሚመስል በወር አራት ኤፒሶድ ቢለቀቅ ቢ አርባ* ዲደር ከደረሰ በጣም አሪፍ ነው ብዬ አስባሉ ለፖድካስት አቅራቢዎች ለፖድካስቱ ነው እንጂ ለሰው አይደለም ለፖድካስቱ እኔ ግን 1 ብር ይካፈሉ 20 ብር ይከፈላቸው እሱ ራሱ ቢያንስ ነው እንጂ በጣም ስል ቫሉ አለው አባ ሺ ምኮ ያንሰዋል ሆነስሊ ግን ቴሌን ማነው ሰዋሳውን ስታስበው ለሱንት ፖድካስት እንደዛ ከፍሎ በኪሳራ ሰርቶ ሊችአዲስ ለሚጀምሩ ሰዎች ያን ያህል መክፈል ይችላል የመሰለኝ እኮ ሁሉም እንደዛ አይነት ሌቭል ላይ ያሉ ናቸው ነው ተመሳሳይ ነገር ነው ይችላል ነው የገመትኩት እሺ ግን ንገረና

እንዲእኛ ጋ እንዳመጡ እንዲ እንዳስቡአራኔእኔ ስቲል ስቲል ያዋጣል ባይ ነው ስንትም ብር ፋሽኑ ላለው ሰው ነው እንደዛ ሳይሆን ምል ለምሳሌ አሁን እናንተ እንትንን ፖድካስት ውጉዝ ፖድካስትን ስትጀምሩ ያወጣችሁትን ወጪ አስበው ከና ስጀምረው ከዛ ለማርኬቲንግ ያወጣችሁትን ወጪ አስበው ለፕሮዳክሽን የለፋችሁትን ልፋት ማርኬቲንግ ወጪ ነው እንጂ እኮ ለምሳሌ ሶሻል ሚዲያ ማኔጂንግ የሚሰሩ ልጆችን ብጠይቋቸው በርመንዝ ስንት ለሚያስከፍሉ እሱ እንደምት ምናምን የሚቀበል ሰው ለምንደሆነ በርገር ሄዶ

ምንድነውከዛቲቪ ምናምን ነው ፕሮባብሊ ቲቪ አሉ አዳዲስ ቲቪዎች በተለይ ብዙ ጊዜ ያዋጣቸዋል ታዲያ እንደዚህ አዳዲስ ሆነው ጭራሽ በሰዓት እንዲየከፈሉ የሆነ ቦታ በጣም በጥድፊያ የመጣ ሰው ምናም ብለው ነው ወይ ደግሞ የፎቶ ቤት ግን ደግሞ እንትንም ከመጣ እንሰራለን የሚል ካምፓኒ ካልሆነ በቀር እንደ ቢዝነስ ከሆነ ታፍ ነው ሰው ነው በጣም እንትን ላይ ነበርኩኝ ስደውልለት ኦኬ ተስማምተናል ረዲ ቀጠሮን ግን ነገ የግድ ማድረግ አለበት ከ ቢ እንደት መጨረሻ ስቱዲዮ ፈቀደልኝ ፕሮዳክሽን አላቸው የምንሰራበት

የግድ ሰውየ በጣም እንዳያመልጠኝ ፈልጌ ነበር ግን ብሩን እንትን ስለው አይ መክፈል አልችልም በምንም አላመጣውይሄኛው ይሄ የቢሮችን እንትን አይተዋል እንዴት እንደሚቀየር በጥቁር ተለምዶ ነጭ የእኛ የኮሜርሻል እንትንዛግቡን ነው ዛሬ በነጭ ኤፕሶድ ነው የመጣ ነው ምናም ብለን ምን የጀመር ነው ነገር እና ኤኔስ ግን አስቸጋሪ ነው ፕሮዳክሽን ለመስራት ስለዚህ እኛ በራሳችን ስለቻለን ቤታችን ስለተመቸ ወይ ደግሞ ስቱዲዮ ስላገኘው ምናምን ሲምፕል ይምሰለን እንጂ እና ጊዜ ሲኖረን ኤዲት አርገ ምናምን ስለምንለቅ መፍረድ አይቻልም ለማለት በጣም ከባድ ነው ሶፖስቲ ነው በጣም ፖድካስት መጀመር አሁን ብዙ ፖድካስቶች ስላሉ ምናምን ሰው ሲምፕል እየመሰለው ሊመጣ ይችላል ስቲል በጣም ከባድ ነው ምክንያቱም አሁን ኮንሲተንሲ ራሱ ጠብቆ አንድ ሲምፕል የሚያደርገው ነገር ምን እንደሆነ ታቃለ ብዙ የውጭ ፖድካስተሮች ምናምን አሉ ብዙ ፌመስ ባይሆኑም ያው ለስታቲስቲክስ ይገባሉ እና አብዛኛው ሰው በስልኩ አይፎን ያላቸው ሰዎች በተለይ በስልካቸው በጣም አሪፍ የሆነ ፕሮዲስ ማድረግ ይችላሉ እንዲህ ስንልም ብዙ ሰዎች ሚስንደርስሉድ አድርገው እንደ ትልቅ ነገር አድርገው እንዳያዩት ነው አንድ በት ፖድካስትም በስልኩ ነው የሚቀርጸው አሁን ከቀየረ አላ ያው ግን የምትጠቀመው ስልክ ከካሜራ ማይተናነስ ከሆነ ካሜራ ነ ያለ ማለት ነው ብር እንትን አደለም ግን አሁን ሰዋ ቪዲዮ የለውም አለ ለምሳሌ ወይም ተራኪ ላይ መልቀቅ ብቻ ብትፈልግ ወር የራስንን ፖድካስት ቪዲዮ ነሰሰሪ አደለም ለፖድካስት ስለዚህ በስልክ ብቻ ኦዲዮ ራስ ብቻ ከሆን መቅረጥ ትችላለ ሁለት ሶስት ሰው ካልሆንቪዲዮ አዶብሽናቸው ትልቅ ነው ይመስለኛል ኢትዮጵያ ውስጥ ትልቅ ተወካላየህ እና ደግሞ እንትንም ነው ዩቲዩብ ላይ ኦዲዮ መልቀቅ የሚለቁ ሰዎች አሉ ፖድካስትበጣም አያስኬድም አልጎሪዝምም አይመቸውም ይመስለኛል ይመስለኛል እኔም እና አሉ ፖድካስቶች ኢትዮጵያ ውስጥ ህልዝ ላይ የሚሰሩ ካምፓስ ነገር እየውን ሲምፕል ያረጋል በድምጽ ብቻ ቀጥታ ራዙ አፕሎድ ማድረግ ጥቁር እንትን ሆኖ ጥቁር ይዞ ግን የመደመጥ ቻንስ በጣም ለቪዲዮ የሚያስፈልገውም ለዛ ነው ቃሁን አሁን እንደዚህ ሳውራ እጄን ምናምን ምናምን ሰው ቃ ሬት ነው የሚቀመጠው ነገር የሚያስፈልግበት ምክንያት ለዛ ነው እና ፖድካስቶች አሁን ወደ ዩቲዩብ ያዋጣል ለዛ ነው እና ሰው ሄዶ አፕሊኬሽኑን አውርዶ ከዛ በኋላ ደግሞ ያንተን ፖድካስት ፈልጎ ለመምጣት ሊያቀህ ይገባል አጎትም ሆን እና ከዛ ሁሉ ዩቲብ ላይ የሆነው ተምኔ ላይ የምትሰጡት ታይትል ስለገረመው የሆነው የጋብዛችሁ ገስት የሆነው ደግሞ ስለሚያንቃችሁ ካምፓሴ ልጅ ካምፓስ አቋዋለ ምናም ብሎ የከፈተው ፖድካስቸ ከዛ ግን የምተወሩት ወይ ምናምን አንድ አሁን እናንተን የምትሰማችሁ ኮምፒተር ሳይንስ የምትማር ልጃለች እና በቃ እንትናችን ፊልዳችን የምናስበት መንገድ ምናምን ተቀራራቢ ስለሆነ ነው እነሱን ማዳምጣችሁ እና አሁን የኛም ፖድካስት አትሰማው ከሰው የምታነሱትም አይመለከተኝም እኔ እና ለምሳሌ ሙዚቃ ማትሰማ ከሆን ወይ ፊልም ማታይ ከሆን ወይ ከረንሲሽን ማተከታተል ስታርታፕ ላይ ቢዝነስ ላይ ምናምን ፎከስ የምታደረግ ከሆን ለምሳሌ መሪ የሚያዳምጡ ሰዎች እኛን አይሰሙን ወይ ደግሞ የእኛ ኦዲንሶች መሪ ላያዳምጡ ይችላሉ አይነት ነገር እንትን አልጎሪዝም ላይ

አሁን የእንትን ላይ ትዳር ላይ ምናም ያማክር ልጆች ደግሞ የጀመሩት ፖድካስት አላ አብነት ብልቻ ነው ሚለው ሶ እሱ ላይ ኢንተረስት ያለው ሰው እሱን ያዳምጣል በጣም መዝናናት የሚፈልጉ ሰዎች ደግሞ ወቸ ጉድን ያዳምጣሉ ያ ወቸ ጉድን ያዳምጣሉ ምናምን አሁን አሁን አብዛኛው ጊዜ እኛ ጋር ቲንክ ስታቱ ላይ ስታየው ኦቨርላፕ የሚኖረው አዳማጮ ትንሽ ስለሆነ ነው እንጂ በጣም ብዙ አዳማጭ ቢኖር ኖሮ ጭራሽ የምንገናኙ ላይ ያ አሁን እኔ አውራዎች የሚሰሩት አውራች ይላል አ ተመሳሳይ እንኳን እንትኖረ አይዲያ ኖረ ለምሳሌ እኔም የኛ ፖድካስት ላይ ያወርተን አውራችሎችም ያወሩበት ስለ አንድ ሙዚቃ ያወራንበት እንትን አለ አጋጣሚ አለ ግን ያቀረብንበትም ያወራንበት መንገድ በጣም የተለያየ ነው ፕረዘንት እንትናችንም ፕላትፎርምም እናወራበትን መንገድ ምናምን ማንነታችንም ፕሮፌሽናችን በጣም የተለያየ ስለሆነ የተለያየ ነው የተለያየ አንግል ነው የምታነሳው ተመሳሳይ ኢሹ ላይ ምነው ለምሳሌ ስለ ኢንተርኔት መዘጋት አውርታችኋል አንተ እኛም አውርተናል ግን የተለያየ አይዲያ ነው ያነሳ ወይ ደግሞ ጉዳቱ ምናምን ነገር ነው ምተነስተ ምታዋል ወይ ነገር ካለ እና ሰው ከእኛ ፖድካስት ጋር ት የሚያደረግ ከእኛ ጋር ት የሚያደረግ ከዛ ደግሞ እንደዚህ ደግሞ ምንትን ሲል ደግሞ አሁን እናንተ ነበር አሜሪካ ቀርበን ነበር ያ የመሪ ላይ ብቻ ያሉ ሰዎች ሁ እነዚህ ልጆች ብለው ደግሞ ይመጣሉ እናንተ ጋር ብሩክኛ ጋር ነበረ ከዛ የመጣ ሰው አይመስለኝም ምን ወደ እናንተ ብዙ ቪዲዮ ላይ እኮ ሁለተኛ ነህ ምናምን አረባክ አንደኛው ታፈር ታፍ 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 የህዝብ ንብረት የህዝብ ሀብት አሁንም ንገራቸው ከካሜራ ጀርባ እያሉ የሚጠይቁ ሰዎች አሉንጅ ፖድካስትሚዲያ ላይ ገብታችሁ ታገኙታላችሁ ያ ንጅ ፖድካስት ከፊት አስቀምጠነዋል ከስንት ሰዓት በኋላ ብዙ ሰዓት ክቀረጽም ሰፕራይዝ ያረገድ ታቃል ጧፈሽ ብሎ መብራት መጣ እና ምን ልነበረ ስለ ፖርቶቆ አለ እዚ ጋ ለቲክቶኮችን መልስ ከዛ ሊስት በስት ብራንዲንግ ን ሚኒኬሽን ምፕኒዝ እን ኢትዮጵያ ምን ብለ አይደለም የጠየቅኩ አንተ የምታደንቀው ብራንድ ነው የምታደንቀው እዚ ጋ ያቄ ኮ ቤስ ብራንንግ ን ሚኒኬሽን ምፕኒ ነው ብራንንግ የሚሰራው ምፕኒ ማለት ነው ብራንንግ የሚሰራ ማርኬቲንግ ምና የሚሰራ ምፕኒ አንተ አሁን የምትሰራበትን ልካል አይ እንዴ የእኛ በጣም አንደኛ ነው ስማጠራም ኢተርናል ሚዲያ ን ኮሚኒኬሽን በጣም ጸድ እንትን ነው በደንብ ያደረግነው ነው ኤቨንት ላይ ነው እየሰራው ስለሆነ ደግሞ ስጭ ያስፈልገኛል ኮሚሽን አሉ በጣም ብዙ ግን ስፔሻላይዝ የሚያደረግ ደግሞ እንትን አለ አ የሆነ ፊልድ ለምሳሌ አሁን ን ክሬቲቭ ኤጀንሲዎች በጣም ብዙ አሉ ኢትዮጵያ ውስጥ ግን ደግሞ ለምሳሌ አሁን የኛ ንትን በደንብ ስፔሻላይዝ ያደረገው ኤቨንት ላይ ነው በደንብ የሚታወቀው ነው ምል ለምሳሌ ኢትዮጵያ ውስጥ እንደኛ ስክንትን ኤቨንት በብዛት የሚያዘጋጅ ካምፓኒ የለ በቀን ውስጥ ሶስት ምናምን ኤቨንቱ ላይ ማዘጋጅትልልቁ ይሄ ፕራይም ሚኒስተር ኦፊሱ ጅ እንትኖች አሏል ስቴጆች ምናምን የምናዘጋጀው እኛ ነን ከዛ ነቴሌ ምናምን ያዘጋጁት ኤቨንቶች ስክሪኑ ምናምን እንዳለ የኛ ናቸው ያሉት ልጆች በጣም ጎበዞች ናቸው የሚሰሩት ልጆች ምናምን ማለት ነው በእሱ በደንብ አለን ከዛ ደግሞ ኦልሞስት ብራንዲንግ ምናምን ስንሰራ አስራ ምናምን አመቱ ነው ካምፓኒ ስንሰራ እና አለ ብዙ ግን ለመጥራት ያህል አይ ቲንክ ኢተርናል የኛ ካምፓኒ

በአንድ ካምፓኒ ስሪስክስቲ ሊሰራ ይችላል ግን ደግሞ ስፔሻላይዝድ የሚያደረግበት ደግሞ እንትናል አረል ዊርድ ሆነ በጣም ሌላ ጊዜም እንደዚህ ነበር ዛሬ አዲስ ሆነ ላይ ዛሬ ዛሬ ላይ ላይ ጥሩ ነው ያለውን ታምር ነው ሚድ ቪዲዮ ላይ ነው ንት የሚደረገው ላይት የሚጀምር ላይት ሴታፕ ምና የሚደረገው ላይ ነው እዚህኛው ደቂቃ ላይ መብራት መጣ የሚል እንትን ያስፈልጋል ከአዲስ እንጀምረው እንደገና ሴፓሬሽኑን እንትን ያስፈልጋል በዚሁ አጋጣሚ ላይቭ ላይ ያላችሁ ሰዎች ጥያቄ ምናምን ጠቅ መፈልጉ ስምንት ሰዎች አላችሁ በጣም ብዙ ናችሁ ላይ ላይቭ እንደዚህ ለማዳመጥ አይ ለምዶ መሰለም ፋይፋን በጣም ሰ ነው እያልኩ ነበር እሺ እሺ ላይ አሪፍ ነው እሺ እችኛዋ ላይቭ እንደዚህ መግባት ምናልባት ጥሩ ነገር ካለው ና በአሪፍ መልኩ ማቅረብ ከቻልን ላይቭ ፖድካስቱ የተቀረጸ እንደገናም ደግሞ ለዩቲብም እዚህ ጋር እየተቀረጸ ማድረግ እንችላለን ከዛ ኤንጌጅመንቱ መጨመር እንችላለን አንድ ላይ ጀምረን ነበረ አንድ አንድ ኤፒሶድ ሰርተናል ሆናላይ ስትሪም ሁሉም ዩቲብም ላይቲክቶክ ላይ ኢንስታግራም ላይ ምናምን ሁሉም ላይ ላይ ገብ ቪዲዮውን አሁን ሳየው አሁን ያኔ ክላንት ላይ ላይ በጣም አሪፍ ነበረ የሰራ ነው በዛን ቀን ፐርፎርማንሳችን ቆይቶ ግን ከወር በኋላ ምናምን ቪዲዮ ድጋሚ እንትን ለማድረግ ለሶሻል ሚዲያ ልቆራረጠው ማለት ነው ሳየው ምንም ኦርጋናይዝ የሆነ ነገር አደለምእና ልክ ኮሜንት ሲመጣ ያነሳናቸው የነበሩ ኢሽዎችም ትንሽ ንትን ኮንትሮቨርሲ ነበረው ምናምን ነገር አንድ ዳኛ ሚስቱች ታርጋበት ምናምን ከዛ ገሎ ራሱ ጠፎ ሰውይ እሱ ላይ ነበር እያወራን የነበረው እና ሰው ፎከስ እያደረገ የነበረው ራሱ መጥፋቱ ሲያሳዝን አይነት ነገር ነበር እ ሴትየዋን እንትን ሴትዮ መገደሏን እያነሳ አልነበረም ምናምን እና እሱ ላይ ክርክር ነበር ከዛ ና ጅታርጋበት እኮ ነው ምናምን ኮሜንቱም ይመጣል እና ቶፒኩን አልፈ ነው ከዛ የሆነ እንትን የሚመልስህ ደግሞ ጅ የሆነ ኮሜንት ይመጣል ከዛ የቅድሙ ሀሳብ ላይ ብለን እንመለሳለን ነገር ና ዝግልቅ እና ከዛ

ቀርጸው ካለቀ በኋላ ወይ ከዛ በፊት የምትሰሩት አሪፍ ነው አሁን ምንደ መሰለ እኔ ሳየው የሆነ ማለት የምናውቃቸው ፖድካስቶች አሉ ዩቲብ ላይ ላይቭ ስትሪም ያደረጋሉ እናም ከሚመለከት ወዲያም ስካም ኢንጌጅ ያደረጋሉ ግን ኢንጌጅ የሚያደርጉበት ወ ለሚከፍል ሰው ብቻ ወዲያው ወደዛ መንገድ መሄድ አለብህ ብዬ አላስብም የለብም ቀስ እያረክ ቢልድ እያደረግከው መሄድ ትችላለ እና ስለ አሁን መጀመሪያ ላይ ስንጀምረው ከባድ ሊሆን ይችላል ኔሰር ማድረግ አለብንም ማለት አይደለም። ሞከረ ነው ደግሞ ቢ ጥሩ ማድረግ ጥሩ ነገር ሊሆን ይችላል ነው ገባ ከዛ አንግል ካየው አንዳንድ የሆነ ገዝቱን ዩ ላይ ኤክስፔክት ለሚያደርገው ሰው ስፖይለር አይሆን ያው ያ ሰው አለማየት ይችላል እኮ ላይ ቡን ሚያስቀምጥ ገብቱ ይሄ ሲወጣ ብሎ ስፔሻል እንትኖች ለምሳሌ ትልቅ ሁሉም ገስቶች እንትን ናቸው አናበላለጥ ምናምን ግን ለምሳሌ ወይ ኮንትሮቨርሲ ያስነሳ ሰው ሊሆን ይችላል ወይ ደግሞ በቃ ሰውየው መገኘቱ ትልቅ የሆነ ከእንትናቸሁ ሊሆን ይችላል ከኦዲንሳቸሁ መካከል ሊሆን እሱን ሰውዬ በሁሉም ፕላትፎርም ላይቭ አንድ ቀን እናመጠዋለን አይነት ፕሮሞሽን ተሰርቶለት እንደ ስፔሻል ነው እንጂ እንደ ሁሌ ፖድካስት እንትን ትሬንድ ላይቭ እንትን ማለት አይመጠውምእኔ አይመኝም እንደ አንድ ሰፓሬት የሆነ ኮንተንት ፕሮዲስ ማድረግ ዳት ፖስብል እሱን ኤክስፕሎር ማድረግ እንችላለን ግን ይህንን ፖድካስት የምናደርገው ግበስ ተጠርተን ወይም እኛ ቁጭ የምናውረው

እኔም ሌላ ኤፒሶዶች ላይ እንደነበረኩት አደለሁም በቃ ኦኬ አሁን የሆነ ነገር ሊሉኝ ይችላሉ ምናምን እያልምታወራ ነገር የተጠነቀቅ ምናምን ፍሬም የምታደረግበት ወይ ይቀየራል ኮንሰፕቶችን እና ግን እንዳልኩ የሆነ ወይ ስፔሻል ኤፒሶዶች ላይ ወይ ሌላ እንትናችሁ ላይ ሳፓሬት የሆነ ኮንቴንት ላይ ጠቀም ይቻላል ባይኔ

ስትራቴጂ ነው ላይቭ ስትሪም ያደረጉበትና ኢሎን ማስክ የሆነ ነገር እያወራ ሊንክ ላይ ይቀመጥላል ሊንኩን ስትከፍተው ቢትኮይን ምናምን አሸንፍ ምናምን ነገር የሚሉ ነገሮች ይኖሩታል ከዛ ያው ብርህን ሆነ ነው ሀሳቡ እና በዚህ እንትን ላይ አንድ አታክ ይደረገው ንትን ነው ማለት ነው በጣም ትላልቅ ቻናሎችም ይደረጋል ላይንስቴክ ራሱ ተደርጎ አይተዋለው ተምኔሉን ግን ኬር አላረኩም ነበር ያን ያህል ልክ መሪ ትን ሲደረጉ እሱ ሲልክልኝ ያዩት እና ልክ ጎረቤት ሲመጣ እንዴ ነገር አልቆ እየደረሰብን ነው እና በጣም ማጠብቃቸው ዩቲብ ቻናሎች በጣም ትላልቅ ሰብስክራይበር ያላቸው ምናምን ራሱ እንደዚህ ሀክ ይደረጋሉ

መልአክ ይችላሉ ሰዎች ልክ ሲገባል ምር ከዛ የተላከልል ይመስል ይችላል እና ያው የፈለገ አሁን ቱ ፋክተር ቴንቲኬሽን ምና የሚባሉ ነገሮች አሉ አለ ልክ ሎጊን ስታደረግ ኮዲ ላክልሃል ምናምን እነዛ ነገሮች ቢኖሩህም ስቲል የራስን ጥንቃቄዎች ማድረግ አለብህ እንዲሁም እንደ ሀገር እንደ ኢትዮጵያ ብዙ ለሀከሮች ቦንረብል አለንም እኛ ሰምተዋል እስከዛሬ ድረስ

እንደ ሱ አለ እንትን ባይሆን በጣም እሱ ምድር እስካም ነው የሚባለው የሹገር ማሚ እንትን አገናኝ ነው ሰዎች እስካም ነው እንዴት ሱ ነገር የምር እንትን ቦሌ ስናይ እንዳለሱ ነው ነው የሆነ ቀን አዳዲስ ወረቀት ነው ሁላ መንገዱ ላይ ያለው

ነውአይእሷላንተነውምትጠጣለውአገናኝላሽ ብትለኝ ይልአንተ ለምናምናለበጣም እኔ ይህን ያህል ወረቀት ፕሪንት አርገህ አንድ ደስታ ወረቀት ብዙ ነው ስንት ቀብቷል ብራንት ነው ከዛ መዞሩ ውሁ እያጣበክ ምናምን ከተማ ካልለጠፍክ ስለዚህ የሆነ የሚድውሉ ሰው አለ ማለት ነው ሊክ ሰው አለ ማለት ነው አሁን እነዚህን ስልኮች ግን ሰብስበ እነዚህ ኮ ወንጀለኞች ናቸው

ስራም እንደዛ ይባለ ሰይፉ ቀርባ አንድ ሞዴል ታሳሳለ ቴሌግራም ቻናል አለ የሆነ የሚል ሞዴሎች ፎቶ ፖስት ያደረጉና ስልኳ ይሄ ነው ከዛ በዚህ አካውንት እንትን ካላችሁ አሁን እደቡላችኋለሁ ነው ይሄ እና ዛሬ ያገኛችኋለሁ ምናም ብላ ፖስት ያደረጋል ሰውየ ስልኩ ነው ስልኳ ሁላ አይሰራም እና ጀለሶች አካውንት ውስጥ ብር ይልካሉ ማለት ነው ከዛ ቢጠብቁ አይደበላቸውም ሲደውሉ አይሰሩ ምናምን ነገር ን እንትን ልጅቷን ያገኟት የዛችን ልጅ የሞዴሏን ፎቶ ደግሞ ተደጋግሞ ይጠቀማል ነገር መሰለኝ እና ሰው መንገድ ላይ ብሬን መልሽ ዋስዶሽ ላሻልሽኝ እና ሳይፉ ጋር ቀርባ እኔ ብራችሁን አልወሰድኩም ያስበትምን አደለም እና ተውኝ እስከ ማለት ስለዚህ ሰው ይልካል እንደዚህ ስትል ምን አስታወስኩ መስለሞዴል አምስት ሺህ ብር ዱካን ሁን ብላ ደውላ ልትበላ ምን ታቃለ ኢንስታ ላይ አንዳንድ ሞዴሎች ይኖራሉ እና ያንን የሆነ ኢንስታግራም ፔጅ ይኖራል ራን የሚያረጉት እንደ ቢዝነስ ነው ከዛ እዛ ላይ የሚፖስቱት ሰዎች ያው ለአንዳንድ ነገሮች ዝግጁ የሆኑ ሞዴሎች ናቸው ስለዚህ የሚያቅ ሰው እዛ ላይ እንደ ሜኑ ትመርጣለህ ኢንስታግራም ፔጅ ላይ ትገባ ና ያሉትን ሰው ግን ያቋልየሚገራርሙ አይነት ሊባሉ የሚችሉ ብዙ ሰው ሊፈልጋቸው ይችላል ተብሎ የሚገመቱ አይነት ሴቶች እዛ ላይ አሉ የተለያየ አይነት ማለት ነው እዛ ላይ ትመርጣለ የሚመችን ከዛ ለኖርማሉ ሰው ዝም ብሎ የሚያማምሩ ሴቶች ፖስ የተደረጉ ነው ሌላው ሰው ደግሞ ፈጣሪና ትፈሪም እንዲርቃነሽም ነው ብሎ ኮሜንት የሚያደርግበጣም እሱ አባቴ ቢዝነሱ ላይ ሃይ ፕሮፋይል የሆኑ ሴቶችም እዛ ላይ ፖስት ሊደረጉ ይችላሉ ሳታውቀው ምናልባት በጣም ምታቃትን ዘፋኝ ወይ ሚዲያ ላይ የምታውቀው ሰው ልታይ ትችላለ አካውንቱ የብዙ ሴቶች ነው ፖስት የሚያደርገው ፎቶቸው የብዙ የተለያዩ ሴቶች ከዛ ወይ ዴ የምታደረጋለ ወይ ስልክ ደውለ ችኛው አንፈልጌ ነው ምናምን ግን ያው በሬኮሜንዴሽን ስሎ ለምትመጣው እንደዛ ማድረግ የምችሉ የምታቀው ቢ ስላወክ ነው እንጂ እነሱ አይነግሩም እንደዛ ኦኬ ኦኬ አይ ሲ በውስጥ አዋቂ መስመር የሚታወቅ ነገር ነው እዛ ሰርክል ውስጥ ያለ ሰው ያውቀዋሉ ሊያስፈልገውእንዴታወክ ልትለው ወይስ የሚላችሁ ከሆነ የሆነ ጊዜ ላይ አንድ በጣም የምትታወቅ የሚዲያ ሰው ሀገር ያለች የሆነ ሰው ሲነግረን ነበር የሚላችሁ ከሆነ አንድ ሆቴል ሩፍቶፕ ላይ ምናምን የሆነ አይነት ዝግጅት አዘጋጅታ ነበረ ምናምን የሚል ነገር ይላችሁ ከዚህ በላይ ዲቴል ሳላወራ በቃ እና እሱ አሁን ስሟን እንደዚህ ከሌ ብትል ማጠብቀው ሰው ነው ግን ነገር የሚገባ እና እውነተኛ ወሪ ሁን አሁን አናቅም ምክንያቱም ያ ሰው የደረሰው ያንን ሰው ከሚያውቀው ሰው ምናምን ነገር ነው ያም በጣም ያ እንደዚህ ነገር የለም ማለት ደሞ ለመናገር አችልም እና ለዛች ልጅ ደግሞ አሁን ለምሳሌ 18 ብር ያለው ለዛች ልጅ ደግሞ የሚገባት ደግሞ ቢ መቶ ሺ ሊሆን ይችላል ለምሳሌ የሆኑ የኢትዮጵያ አዲስ አበባ ባለ ሀብት ተሰብስበው አስር ሆነው እዛ ጋር ካርታ የጫወቱ የጠጡ እዚህ ጋር አንዳንድ ነገሮች ቢደረግላቸው እና ለእሱ 500 ቢከፍሏት አምስት ሆነ መቶ መቶ ሺህ ቢያዋጡ ነውሳቡን ላሰራው አንደኛው ግን ትንሽ ዳ ሊሆን ሺ ቢያዋጣሱ በመጋረጃ አሉ እኮ እንደዛ ለምሳሌ አንዳንድ ፖለቲከኞች ተቋሚ የሚሆኑ ምናምን መንግስት ባለስልጣን የሚሆኑ ሰዎች ምናምን እንደዛ እንደሚደረግላቸው አቃለሁ ለምሳሌ ፎልደር ይላክላቸውእና የፉትቦል ዶር ምናምን ብሄር መርጠው ምናምን ብሄር ሪትራል ምን እንትን ወይ ፖለቲካዊ ብሄር ከሆነ እና የራሱን ሰው ወይ ግን ይደረጋል እንደዚህ ድሮ እኔ ማስታውሰው የእንትን አንድ መጽሄት ላይ ሐዋሳ ተማሪዎቹ ዋሳ ዩኒቨርሲቲ ትምህርት ቤት በጣም ስሙ ጠፍቶ ነበር የሆነ ሰት ሴቶቹ እንደዚህ አይነት ስራ ይሰራሉ ተማሪዎች ና የሚል ማለት ነውእና መጽሔት ላይ የወጣው እንትን አባት ሆቴል ሄዶ ይህን ነገር ቼክ ሊያደረግ ከዛ ፎልደር እንትን መጣለት የፎቶ ልጁን አገኘ ልጁን ግን አገኘምን አሁን ተናገራት ወይ ቆይ አንዴ እኔ እናደዳሉ ሽ መጨረሻ በእንደዚህ እንትን ሰው ፋይል አገላብጦ ምናምን ምትን የማለት ነገሮች አሉ ኢትዮጵያ ውስጥ በደንብ ማለት ነው ሞዴሎቹ ሞዴሎች ሳይሆኑ ግን እንደዚህ አይነት ስራ የሚሰሩ ፎቶቸው የሚፖስት ነው ሞዴሊንግ እንደ ፕሮፌሽን የሚሰሩ ሰዎች አሉ ራይት እነዚህ ሞዴሎች አሉ እነዚህ ስራቸው ሌላ ነው ወይል የሆነ ሆቴል ላይ ወይ የሆነ ክለብ ላይ የሚቆሙ ሴቶች አሉ ከዛ እንደዚህ ደግሞ ኦንላይን የሚቆሙ ሰዎች አሉ ማለት ነው ኖ አይነ ሳይሆን እንደ ስራ እንትን እያሉበት ነው ሰው ግን ያምታታቸዋል ነገር ብል አሁን ያልከው ወሬ ስላለ በፎቶ ቴክስ ሲደረግላቸው ይመጣሉ የሚለው ወሬ ስላለ ለስካም ተመቻችቷል ነው እና ሰው ኬትም እያመጣው እኮ አደለም ኢንፎርሜሽኑ የሆኑ ሰዎች አክቹሊ ሀፕን አርጉልኝ ቢል ሰው አለ ከዛሌላሪኮንት ያረጋለ ስንት ፊልም ተሰራ ሹገርማሚ ምናምን ነገር ከህፃናት ከሆነው ምናምን ብዙ በፊልምም በሙዚቃ ተዋውቋል ነገር አይደል ይሄ ኮንሰፕት የፊልም ሰሪዎቹ ያስተማሩ መስሏቸው ነገር ብዙ ፕሮሞት አድርገውታል ነበር ከምታስበ በላይ ያው የሆነ ዳይናሚክሱ ሪሌሽንሽፕ ዳይናሚክሱን እንደመጥፎ ነገር ሳላታይም ብዙ ጊዜ ያ እና የሆነ ሰዓት ለሴትዮ እንድታዘን ወይ ለልጁ እንድታዘን ወይ ደግሞ በመጥፎም ቢሆን ነገር እንዲያጓጓ የለም።

ቲክቶክ ላይ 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 ምናልባት በእኛ አገር ባህል ተቀባይነት በሌለው መልኩ አቴንሽን ለማግኘት የሚሞክሩ አንዳንድ ሴቶች ትኖሩ ይችላሉ ሰዎች ሴቶች አሁን በሴቶች ጋር ያለውን ነው ስለዚህ ሴቶች ስልም በምን መልኩ ሊሆን እንደሚችል ትገምታለ እና እንትንም ሲሰጣቸው ደግሞ ታያለ በዛም ልክ ጊፍት ምናምን ይሄ ስቲከሮች ምናምን አሉ አለ እንደዛ ይሰጣል ኮሜንቱ ላይ ብዙ መጥፎ ስድብ ቢኖርም ያንም የሚመቸው ደግሞ አለ እና ምን ሲባል ሰማለ ቢ አንተ ነገር ካለ ማለት ነው እነዛ ሰዎች ውጭ ሀገር አሉ ውጭ ሀገር የሆኑ ሰዎች ናቸው እዚህ ላሉት የሚሰጡት እና መግቢያ መንገድ ነች ለምሳሌ አሁን አንበሳ ከሰጣት ለልጅቷ አንበሳ ቲንክ አምስት መቶ ዶላር ነው ምናምን ነገር ነው አሁን ሞር አክሰስ አሉ ለእሷ ማለት ነው እዛ ሜቢ በውስጥ መስመር ያወራሉ ከዛ ወደ ኢትዮጵያ ሲመጣ የሆነ ጊዜ እንደ መከራየት ነገር ገባ የሆኑ ወጪዎች ይችላታል በአቅሙ ልክ ደግሞ ወይ ቤት ይከራይላታል መኪና ይገዛላታል አንበሳ አራት ዶላር አራት መቶ ዶላር ነው እሷ እንደ መግቢያ መንደርደሪያ ነገር ነች ሌላም ዝም ብሎ የ1 ምናምን ምናም የሚሰጥ ይኖራል እሱ ይሞክራል ይሞክራልበኮፍያ በመነሰር ምናምን ይሞክራል በአበባ አበባ ዘራ አድግልኝ እሺ እና እንደዛ ምናን ይኖራሉ እዛ ግን ከፍ ያሉት ክላይንቶች ደግሞ ወደዚህ ሲመጡ እንትን ናቸው በቃ ላርለ እነሱ የሆነ ሪስፔክት አላቸው እዚህም ደግሞ ሲመጡ ከዛ የሚሰጣቸው መንከብካቤ ይኖራል ሌቭል ኦፍ አክሰስ ይኖራል ምክንያቱም በላይ አምስት መቶ ዶላር አራት መቶ ዶላር ከሰጣት በአካል ደግሞ ሌላ ነገር ማድረግ ሲችሉ ደግሞ ምን ሊያደረግላት ይችላል የሚለውም ጥያቄ ይመጣባል እኔ አንድ እንትን ለምሳሌ ከባህል ያፈነቀጠ ነው ወይ ደግሞ ኢትዮጵያ ከሃይማኖት እና ከባህል ከለመድ ነው እንትን ውስጥ ውጭ ነው የሚደረጉት ነገሮች ምናምን ስንል ኦረ በጣም ብዙ ነገር አልፈን መጣን እንደኔ ማስበው ማለት ነው እና አይባሉም አይደረጉም መከናወን የለባቸው ምንላቸው ነገሮች እንዳለ ኦልሞስት እየተከናወኑ ነው ይሄ ሴክሽዋሊ ምና የምታናሳቸውም ነገሮች በግድያው ምናምን ነገር እና ንትን ይ ካልቸራል አይዴንቲቲያችንን ኦልሞስት ቶታ ያጣ ነው መተናል እና የቀረ እንዲ ሂፖክራሲ ብቻ ነው አሁን እና እሱን በደንብ ደግሞ በቃ እና እሱ ላይ ነው አሁን ሁሉም እየተማማተ ያለው ላለማጣት ብዬ ማስበው ማለት ነው እና እሱን ደግሞ በምን ይገለጻል መሰለህ አንተን ለምሳሌ አሁን ከንትንህ ከሙዚቃ ስትነሳ ጥያቄ ስትጀምር ባህላችን ምናምን ነገር ያፈነገጡ ነገሮች ብለን ይጠየቀኛል ት አሁን ከካልቸሩ ኦልሞስት ተቀይሮ ተቀይሮ ያ ነገር ኖርማል ሆኗልየቲክቶክ ላይቭ ላይ ታፕታፕ አርጉ ማለት ኖርማል ነገር ሆኗል ታፕታፕ ሌላ ነገር ነው ነው ታብታብ ማድረግ ኖርማል ነገር ነው አዎ ድሮ አሁን ለመጀመሪያ ቲክቶክ ላይቭ የመጣ ጊዜ ታብታብ እያለ እየለመነ ነው ምናምን ነገር ምናምን እንትን ነበር ከዛ እሱ ታልፎ መጥተዋል እና አሁን አንዳንዴ ቲክቶክ ላይቭ ሪኮርድ የሚያደርጉ ልጆች አሉ እሱን ደግሞ ፖስት የሚያደረግ ደግሞ ቻናሎች አሉ ነገር እና በሱ ደግሞ የፈመሰ ዋሉ ነገር ሪከርድ እንዳይደረግብ ምናምን እያሉ ሁላ ሪከርድ የሚያደርጉ ማለት ነው እና ዛሬ አንዳንዴ ሳይ እየተከናወነ ነው ምናምን ትላለ በኋላ የሚመጣውን ነገር ተወውና እንደ ፐርሶናሊ ማስበውን ነገር እነዚህ ግፍት የሚሰጡትም ሰዎች ፍት የሚቀበሉትም ሰዎች ኮሜንት ላይ ዞሽ ዞሽ የሚሉ ሰዎች ላይ የሚሳደቡትም ሰዎች ቶታሊ ካልቸሩን አተውታል እና የሚከራከሩለትንም ሃይማኖት አተውታል የሆነ የሆነ ጊዜ ከኋላ ኪስ ለመምዘዝ ነው እንጂ መስጠቀመው ካልቸርህንም ሃይማኖትህንም ምንም ቤተሰብ አስተዳደግህንም አሁን ቶታሊ ትተኸዋል እሱን መቀበል ነው መጀመሪያ የሚጀምረው እኔ ነገር ለምሳሌ አሁን ሄደ አንድ ሴተኛ ዳሪ ጋር ሄደ ለምንድን ነው እንደዚህ የምትሆኙ የማላችን የፈቅድ ኦልደስት ተኑሮበት የመጣ ነው ልክ እንደዛ መጀመሪያ አምነን እንቀበለው አሁን ላይ ሶሻል ሚዲያ ላይ ያለው በጣም ብዙ ጉድ አለን ሶሻል ሚዲያ ላይ ያለውም ጉድ ተመቻችቶ ተሰቶናል ምን ያህል ሶሳይቲያችን ምን አይነት ደረጃ ላይ እንዳለ ማለት ነው አሁን ይህንን ስል እኔ ሩ ወጥቼ አይደለም ይሄን እያልኩ ያለት እኛም አንድ የችግሩ አካል ችግር ነው ችግር አደለም የሚለውን ራሱ ራሱ ድጋሚ ዲስከስ ሊደረግበት የሚገባ ጉዳ የምሬ ነማራ ግን በቃ እኔ በጣም ያበሳጨኝ ከሁሉ ከሁሉ ሂፖክራሲ ነው ለምሳሌ አሁን ሸዋር የሚወስዱ ሰዎች አሉ አይደል ላይቭ ላይ ሸዋር እየወሰደ ምናምን የነበረች ሴት ትመጣና ስለ ሃይማኖት ምናምን ነገር የሆነ ቀን ታስተምር ትመጣለች እና እንትን ሲሰጥ የነበረጊፍት ሲሰጥ የነበረ ሰውይ ምናምን ነገር የሆነ ቀን ኢትዮጵያዊ ባህላችን እንደዚህ እንትን አይደለም ምናም ብሎ ወይን እንደዚህ አይነት ሰው የሆንከው መቼ ወደዚህ ደረጃ ይመ እኔ ነገርኩ ለምሳሌ ሰው ሄዶ ሴተኛ ዳሪጋ ያድራል ሄዶ ይጠጣል ይሰራል ግን ድሮ በንትን ሶሻል ሚዲያ ስላላጋለጥን በድብቅ የምታደረጋቸው ነገሮች ነበሩ አሁን ይፋ ወጥተው ልሃል ስለዚህ ምን ያህል ብልግናህን ታውቋል ምን ያህል ምንም ምንም እንደ ህዝብ እየረባ እንዳልሆነ ብዙ ተስፋ እንደሌለ ተስፋ ለምሳሌ ያለፉትን ሶስት አራት አመታት ጦርነት ያሳለፍ ነ እና የሰማናቸው ዜናዎች ምናምን ስታይ ምን ያህል ጨካኝ እንደሆንን ምን ያህል እድሉን ስናገኝ በቃ አውሬ እንደሆነን አይተናል ጉዳዩ ሴክል ይቻላል ዝርፊያ ያለበት ኤሪያ ውስጥ ሁሉ አለን የትኛውን ቦታ ላይ ያበላል ከተባለ ምንም ን ሰው መድኃኒት በፌክ ትን ለመሸጥ ሰው የጻን ልጅ መድኃኒት ትን የጻን ልጅ ምግብ ማይራራ ህዝብ ነው ያለው ከዛ እሱ ሰውዬ ይመጣና ኮፍያ አርጎ ነቀን ወይ የሚያስቀድስበትን ልብስ አርጎ ምናምን ይመጣና ቲክቶክ ላይ ንትኖች ምናምን ብሎ ሊመክር ይመጣል እኔ መጀመሪያ አሁን ብልግ ነው ምናምን ሳይሆን ሂፖክራሲውን እንቶ እና መታበውን እኛ ሃይማኖት ያለንን እኛ ባህል ያለንን እኛ ጨዋ ህዝቦች ነን የሚለውን መጀመሪያ እንቶ ከዛ በኋላ እየሄድንበት ያለነው መንገድ ልክ ነው ልክ የሚለው ላይ ለመወያየት ያኔ ኦፕን ሆናለን አሁን ልክነን እንደ ህዝብ ልክነን ብለን ነው ተቀምጠን ያለን እና እሱኛውን ካልተው ነው ሊስላ የምረኝ ነው እሱኛውን ካል እሱኛውን ካልቀየር ነው በፍጹም በፍጹም በ ይሄ ነገር እየባሰ ነው እንጂ እንትን እያል አይመጣም ለምሳሌ ውጮች አሁን አሁን ካልቸራል እንትናቸውን መጠየቅ ጀምረዋል ወዴት ነው እየሄድን ያለ ነው ለምሳሌ ከጀንደር ምናምን ኢሹ ጋር በተገናኘ አሁን ክርክር አለ ሊብራሉም ሆነው አዎ ወዴት ነው እየሄድን ያለ ነው የሚሉ ሰዎች አሁን መምጣት ጀምሯል አይደለ ልክ አይነት ንቃት ያስፈልገናል እኛ ወዴት ነው እየሄድን ያለ ነው ምን ያለ ነው እንደ ህዝብ እድሉን ሲሰጥህ አንተ የሆነ ቀን ፖሊስ የለም እዚህ አካባቢ እና መግደል ትችላለህ ሶስታችንንም ብዬ እድሉን ሳምቻችለ ምደ ምታረገው የለም አቅም ሲኖርህ ብዙ ስትሆን እኛ ሀገር ማይኖሪቲ እንደመሆን ከባድ ነገር የለም የለም ለምሳሌ የሆነ አካባቢ እኮ ማይኖሪቲ የሆነ አካባቢ ማጆሪቲ ነው ለምሳሌ ሙስሊሞች የሚያንሱበት የሚበዙበት አካባቢ አለ ስለዚህ ሙስሊም የሚበዛበት አካባቢ ላይ ክርስቲያኖች እንዴት ነው ትሪት የሚያደረገው ክርስቲያን የሚበዛበት አካባቢ ክርስቲያን እንዴት ነው ሙስሊም ትሪት የሚያደረገው ውሻ በሰፈሩ ይናከሳል አይነት ነገር ሊትራሊ አይነት እንትን ነው እያደረግን ያለ ነው እና ጨዋ ጎረቤት አክባሪ እንግዳ ተቀባይ እንደዚህ ምናምን ቁጥብ ምናምን አልቋልደፍቱ የሚሄድ ሰው ስለዚህ ኤ ካለቀ በኋላ የሆነ ሰው መቶ ዶላር ምናምን ይልክላት ነበረ እና ከዛ በኋላ መቶ አብራት ይተኛል ብትለኝ ሶሁኬርስ ሌላ ነገር ውስጥ ገብተናል ጭራሽ አልፈን የኔ እንትን ነው ምን ገብተላ ስለዚህ ሰሞኑን እንደም እያሳሰበኝ እያሳሰበኝ ሳይሆን ዝም ብዬ አይና እኔ ራሴን ራሴን አገኘዋል በቃ አንትን ስታበይ ምናምን ነው ምለ እና እንዴት እንዲደረጋል ምናምን ምና ቃለ ማለት ነው እንደ ስታገኘው ደግሞ አስቸጋሪ ነው እና ራሳችንን በደንብ ፐርሶናሊም እንደ ማህበረሰብም ያለንበትን ነገር ከዛ ራስ ኢትዮጵያዊ እና ዲፋይን መደረግ አለበት ምንድንን ይሄ ድሮ እንግዲ ተቀባይነ ጨዋንን ምናምን ያልነውን ነገር እናስቀምጠው እሱን ሶስት ሺህ ዓመት መተንበታል አሁን እንደ ህዝብ ምንድ የሚያስደስተን ሊትራል ነው ምንድነው ለምሳሌ የሆነ እንትን ውስጥ የገባን ይመስለኝ ምንድነው የሚባሉት ስቃይ የሚያስደስታቸው ሰዎች ያ ፌስቡክ ላይ ኔ ብዙ ስላለ የሆነ ቪዲዮ ወጥቷል እንዳታዩ ይላል አንድ ሰው ላክልኝ ላክልኝ አት ተብለል በቃ የለም በጣም ዘግናኝ ቪዲዮ ነው እንትን ግድያ ምናምን ያለበት ሰው እንትን እያለ ነው አትዩ ብሎ አትዩ ሺ አእምሯችሁን ይረብሻል ይላል አንድ ምስኪን ሰው ከዛ በኢንቦክስ በኮሜንት በምን በሼር ቪዲዮን ትለቅ እንደሆነ ልቀቅናል እና ኢንጆይ ታደረጋለ ደጋግሞ ያህል ከዛ ደግሞ ቲክቶክ ላይ ደግሞ አካውንቱ ላይ እንትን ኮፒራይት እንዳይዝበት አድርገው አስተካክሎ ምናምን ደግሞ እነዛ ውስጥ ገብተናል ነገር ከዛ ደግሞ አሁን ቲክቶክ ላይ ያሉትን ነገሮች ሰው ወዶ እኮ አይደለም ላይ ስድስት ሰዓት ለሊት ላይ ምናምን የሆነች አመድ ዱቄት የተቀባች ሴትና ዱቄት የተቀባወድ እየተጫጫሁ ታይሚንግ ጠብቅ ታይሚንግ ጠብቅ ምናምን እየተባባሉ የሚያይበት የሆነ ችግር ቢኖርብህ ነው መቼም ለሊት ስድስት አለ እንትን ነው ብዙ ጊዜ ውጭ ያሉ ሰዎች ለት ለሊት ነውችግር አለ ማለት እና ግን እዛ ውስጥ ነው እየኖርን ያለ ነው ብርቅ አይደለም ማንነታችን ሆኖ ጋር ነው የሚሰመረው ለሚሉ ሰዎች ምን ማለት አሁን ፈረንጆቹ ጋር የጀንደር ኢሹ እንደ እንትን ሆኗል መስመሩ እዛ ደርሷል መስመሩ እዛ ጋር እሱ ነገር የምር ሰው በራሱ ዲፋይን ያደርገው አያደርገው ምናም ምናም የሚሉ ነገሮች ጋር አለ እኛ ገር ደግሞ ከሱ ጋር ባንደርስም ከሱ ጋር ተመሳሳይ የሆኑ ነገሮች አሁን በተለይ ሰሞኑን ሶሻል ሚዲያ ላይ ጨረሰንና በሌላ ሌላኛው ካሜራ ስዊች እያደረግ ነው አንዴ እሺ ይባልየብቻ የነበረው ካሜራ የሁላችን ሆነየእኔ የነበረውእና የውጭ ሀገሮቹ እንደዛ እንዳለው ሁሉ እዚህም ደግሞ አሁን ሰሞኑን ኬዝ ሆኖ እየተነሱ ያሉ ነገሮች አሉ ቅድም ልክ እነዛን ሴቶችም ይሁን የሚያደረጉትንም ወንዶች ጀጅ ማድረግ ትክክለኛ ቦታችን አደለም እንዳለው ይሄኛው ላይ እንደዚህ አይነት ነገር ስ ለእኛ በጣም ባድ የሆነ ነገር እንደ ሀገር ማናቀው ነገር ነው እሱንስ እንዴት ነው መቀበል ምንችለው አይ መቀበል የለም ለምን እንወሻሻለን ማለት ትችላለ እንደዛም አርጊመንት የሚያመጡትም ሰዎች ልካራሉ ለእኔ ሰው ውየ ሞሳረድ እንዴ ለምድ የማይፈቀድላቸው እነሱ እንትኑም ሎጂካሊ ልካ ነገር እየው ምናም ግን ለምሳሌ አሁን የምትለውን ነገር ሀጢያት ነው የምትልበት ግራውንድ ምንድን ነው ሃይማኖት ነው አይደል አንደኛው ወይ ደግሞ ባህል ነው ምናምን ስለዚህ ልክ ነው እነሱን ፋይት ግን አንተስ ኦኬ አመጣ ሃይማኖትን ሃይማኖቱ እንደዚህ እንደዚህ ነገሮችንስ ነው እያልኩ ያለት እንጂ ይሄኛውን ነገር እንቶ አይደለም እያልኩ እንተም በሃይማኖት ኃጢአት የምታደረጉ ነገር አለ ነው ለምሳሌ ምትን አሁን የተነሱ ስለ ግብረ ስዶማያን እያወራን ያለ ራይት ግብረ ስዶማያን እንትን ላይ መጽሐፍ ቅዱስ የሚጠቅሰውን እንትን ፖስት አርገት ነበረ ጥቅሱን ሊትራሊ ማለት ነው እና ሜንሽን የሚደረጉ ኃጢአቶች አሉ እነዛ ህዝቦች የሚያደርጉት የነበረው ነገር አይደለ እና በመጽሐፍ ቅዱስ ላይ የሚጠቅሰው የተቸገረ አይረዱም ነበረ ውሸት መንነታቸው ነበረ እንደዚህ እንደዚህ ያደርጋሉ ሰው ይከላሉ ምናምን እነዚህ ይሄ ሁሉ መገለጫ ነው የግብረ ሰዶ እንጂ ወንድና ወንድና ሴትና ሴት መጋባት ብቻ አይደለም የግብረ ሰዶ መገለጫ መጽሐፍ ቅዱስን ነው ማወራ እና በመጽሐፍ ቅዱስ ይሄ ነገር የተከለከለ ነው ስትል ምን ላይ አንተ መስረቅ ግብረ ሰዶ ነው እንትን ምንድን ነው መዋሸት ያ ነው ሊስቱ ካመንከ ረዲ ማመን ነው አይደል ግራውንድ ነው ምል ለምሳሌ እኔ በእስልምና በእስልምና ነው ምንመራው በእስልምና ልክ አይደለም ምንድን ነው የተፈጠራችሁበት ውሳሌ ሁለት ፆታ ርገን የፈጠርናችሁ ከዛ አንዳችሁ ጋር ከአንዳችሁ ጋር እንድትጋቡ ነው ከዛ ደግሞ የሰዶም ህዝቦች ነበሩ ምናምን እንደዚህ በምሞከራቸው በሙሴ ዘመን ምናምን ሞክረው እዛ አጠፋቸው ስለዚህ ኦኬ ኃጢአት ነው ስለዚህ አምናለሁ ይሄ ነገር ኃጢአት ነው ከእስልምና ሳይድ ሆኝ ኖ ሮንግ ነው ልሃለሁ ከዛ አንተም ሮንግ ነው ትለኛለ ግን እስልምና ራሱ ሊስት ያደረጋቸው ኃጢአቶች አሉ ከዛ በኋላ አይደል ለምሳሌ በጣም ከባድ ከባድ ከሚባሉ ወንጀሎች ንግድ ላይ ማጭበርበር መዋሸት ቀጠሮ መሰረዝ ሳይነግሩ ቀጠሮ ቀጠሮ መቅረት ትልቅ ኃጢአት ነው ሰው ማስጠበቅ የለም በስልምና እነዚህን እንትኖች እነዚህን ምንድን ነው እነዚህን ወንጀሎች ሁሉ እየተከናወኑ ያለበት ሀገር ውስጥ ነው ያለ ነው ስለዚህ ቢያንስ ነው ምል ቢያንስ አንተ የሆነን ሰጆች ከማድረግ በፊት ነገር እዩ ልክ ነው እያልኩ አይደለም እስቲ ነገር እዩ መቃወም ምናምን ነገር ግን ምናምን ምናምን ስትል ተኒክስት ቪዲዮ ወይ ደግሞ ከዛ ፊት የነበረው ቪዲዮ ደግሞ ሌላ ስለ ዘረፋ ወይ ስለ ግድያ ወይ ደግሞ ግድያ የሚያበረታታ እንትኖችን አንጨፍጨፋቸው ምናምን ሲል የነበረ ነው ያ ይሄ ነው ሂፖክራሲ ገብቷል ለምሳሌ ኖ የብሄር እንትንን ጥላቻህ ምናምን ነገር አቁም እድል ስታገኝ ሙስና የምትበላውን ነገር አቁም አጠገበ ያለችውን ሴት መበደል አቁም የለም ለምሳሌ ቅድም ያነሳል ተወና እነዚህ እንዶ ሴቶች እርቃናቸው መጨፈር የለባቸው ምና የሚል ሰው አለ ግን የራሱን ባለቤት የሚደበድብ ሰው ነው ወይ እንትን እህቱን የሚያሰቃይ ወይ ፍቅረኛውን እያስለቀሰ ምና መከራው የሚያበላ ሴት ነው ኖ አጠገበ ያለችዋን ሴት መጀመሪያ ኖርማል አርጋት የለም በኖርማል ትሪት አርጋት ልክ እንደ ሰው ተቀበላት ሰው ሴትን እንደ ሰው ትሪት ማያደርግ ሰው ኢትዮጵያ ውስጥ አለ አሁን በዚህ ሞደርን እንትን ነው ሶሻል ሚዲያ የሚጠቀም እና ዘመናዊ ነው ምልትለው የምትችለው ሰው ማለት ነው ይሄ ሰውዬ በእንደዚህ አይነት እንትን ውስጥ ምንድ ውስጥ ሆኖ አጠገቡ ያለችው ሴት እያስተቃየ ምናምን ነገር ለሴት የተገባው ቦታ ይሄ አይደለም ምናምን የማለት መብት የለው ተው አንተም እሷም ትተው የለም እና እንትኑ ግን ክሊር የሚሆነው ሶሳይቲ እንዳለ ክሊር የሚሆነው ሁላችንም ለምና ሌብነቱ ምናምን ነው የሚፈጥረው እንደዚህ አይነት ነገር ለምሳሌ ዝርፊያ አንድ ዝርፊያ ዝሙት ዝሙት ከባድ ኃጢአት የሚሆነው ለመሰለ የሚበክለው ሶሳይቲን ነው አንድ ሰው ብቻ ጋር ለሚቀረው ለምሳሌ በእንትን ውስጥ ከትዳር ውጪ በሚደረግ ግንኙነት ውስጥ የሚጠፋው የንትን የማህበረሰብ ብዛቱ ማለት ነው ለምሳሌ ልጁ ቢወለድ ከትዳር በፊት አንድ ልጅ ቢረገዝ ና ከዛ አባት ሳይኖ ወይ ደግሞ ብቻውን አባት ቢያሳድገው የሚኖረው እንትን ስነልብ ሆና ልክ አይደለም። ከዛ ደግሞ በሁለቱ ሳይኮሎጂካሊ ት ማረጋቸው ወይ ደግሞ ከትዳር ውጭ ሴክስ ማረጋቸው ይፈጥረው ሳይኮሎጂካሊ የተረበሸ ነው ስለዚህ እነዚህ ሰዎች አንደኛው አስተማሪ ነው የምትሆነው አንዱ እሱ ደግሞ ዶክተር ይሆናል ከዛ ዶክተሩ የሄድና ሚያክመው ሜንታሊ ልክ ስላልሆነ የሚሰራው እንትን ልክ አይሆንም የምትፈጥረው መምህሯ የምትፈጥረው ትውልድ ልክ አይሆንም ገብቷል ያ ትውልድ ይመጣል እንትን ቀበሌ ውስጥ ይገባል እንትን ውስጥ ይገባል ቢዝነስማን ይሆናል ምናምን ስለዚህ በስርቆት የተወለደ ልጅ ቢዝነስ ይሰርቃል እንትኑ የሚረብሸው ነገር ብዙ ነው ደን ቺት አታርክ ቺቲንግ አሁን ኒው እንትን ኮመን እንደ ኮመን እንደ ቀልድ እንደ ፊልም እንደ እንትን አምተህ ምልህ ኖርማል እንደሆነ ማለት ነው ቺቲንግ ኖርማል እንደሆነ እያበረታታ ወይ ደግሞ አንዲት ባለት ዳር ሴት ቲክቶክ ላይ መታ እንትን ስት ደስ ጊፍት እያላከም ናምን ነገር ቺቲንግን እያበረታታ ከዛ ደግሞ መተህ የሆኑትን ሰዎች መውቀስ እንትን የለህም ሞራል ግራውንድ የለህም ስለዚህ ቅድም እንዳልኩት ዲፋይን ይደረግ ሶሳይቲ ምን ላይ እንዳለን ከዛ በኋላ እንደዚህ ዲዛይነት ችግሮች አሉ ወዴት ነው የምንሄደው የሚለውን ግን ስቲል እኔ እስልምና ሃይማኖት ተከታይ ስለሆንኩ እና ምናምን የሚባሉትን ነገሮች ሁሉ አወግዛሉ እና ነው ብዬ እንትን ላለሁ ፕሮሞት አረጋ ኃጢአት የሆኑትን ነገሮች ግን ሄደህ አንተ እርምጃስ ማለት ማለት ይፈለግ ከሆኔ ከገባኝ ምንድን ነው መጀመሪያ ራስን ነው መቀየር ያለብህ ማህበረሰቡ መቀየር የሚችለው አንተ ከራስ ላይ የምታረጋቸውን ነገሮች ከዛ ሌላውም ሰው የራሱን እየሰራ በሄደ ቁጥር የሆነ ሳር ላይ ምናልባት ማህበረሰቡ ምን ይፈልጋል የሚለውን ነገር እንደ አይደንቲቲ ዲፋይን ለማድረግ ሁሉም ሰው የሚፈልገው ስታንዳርድ ሲኖረው ማለት ነው ግን አሁን ግን ስታንዳርድ የለውም ምናልባት ሰውየው እንደዛ ያለ አሁን ዝሙተኛ ናት ምናምን እየተናገር ያለው ውስጥ ያለውን ነገር የራሱን ደብቆ ቅርቅሮ አስቀምጦ ነው እና ያንን ነገር እሱ ፊክስ ካላደረገው ደግሞ ሁሉም ሰው ቢጮ ቢጮ ንደፍ ላይንግርሳውስ ጮክ ብለን እያሸን ነው እና ምንም ለጣ ምንም ለውጣት ታመጣም ነው ቤት ውስጥ በአባትና በእናት ማለት በቤተሰብ ውስጥ ስታድቅ የምትሆነው ሰው ያየኸውን ነገር ለምሳሌ እኔ አጉቻለ እና ስለ ትዳር ማቀው እናትና አባቴን ካየሁት ነው ምረዳው ማለት ደር ማለት ይሄ ነው ብዬ ዲፋ ከዛ ባለቤቴም ደግሞ አባትና እናቷ እንዴት ባልና ሚስት ሆነው እንደኖሩ አይታ ነው የመጣችው ስለዚህ እሱን የምናዋህደው የተበላሸ ነገር ካለ ስለዚህ ወይኔ የተበላሸ ነገር ጊዜ ነው የመጣት ወይ ደግሞ ባለቤት ነገር ነው ዛመት ማለት ነው ከቤተሰቦቿ አንዳችን ቤተሰብ ጋር ብልሽት ካለ ስለዚህ ልጅህን ስታሳደገው በምን አይነት ማነ ለምትሳደገው ዝርፊያ እንዲኖር እያረክ እያሳደግከው ማለት ሳትመክረው አንተ እየዘረፍክ እያየ ለምሳሌ ድንገት ሀብታም የሆኑ ሰዎች የሉ በአመት ውስጥ እና በአምስት መቶ ሚሊዮን ምናምን ነገር የሆነ ህንፃ የ29 ዓመት ልጅ ምናምን ሲያስመርቅ አላጋጠማችሁ ምንም ተአምር ሰርቶት ምናምን ሊያመጣበማይወርሶ እንኳን ሊያመጣ በማይችልበት ፍጥነት የሆኑ ሰዎች ሀብታም እየሆኑ እያየ ነው የዛ ሰውዬ ልጅ አባቱ እንዴት ሀብታም እንደሆነ አይቷል አለ ስለዚህ ዝርፊያን ለምሳሌ የድሃውም ልጅ እንዴት ተዘርፎ ሀብታም እንደሚኮንም አይቷል ስለዚህ ዝርፊያን ኖርማል እንደሆነ አድርገ ከው ልጅ ነጋ አይዘርፍም አትልም ሚስትህን እየደበደብ አሳድገህ ልጅህ የሆነ ሰዓት ወጥቶ ሴት እንደማይደፍር ሴት እንደማይደበድብ እርግጠኛ መሆን አትችልም ምክንያቱም ሴት መደብደብ ልክ እንደሆነ አይተል ተናንቀህ ቤተሰብህን እየናክ ሚስትን እየናክ ልጅህን ልጅህ ሀገር ቢንቅና ምንም ነገር ቢፈጠር ደንታ ማይሰማው ልጅ እንደማይሆን ምን ማረጋገጫ አለ ከብተኋላ ስለዚህ ነገር ኢንተርናላይዝ እናርገው እንዴት ነው ልናጠራ የምንችለው ከመጮጮሁና ገለህ መቼም ሰው አታጠፋም እንግድላቸው ብትል የሚቆም ነገር አይደለም የሆነ ጊዜም ሌሎቹ ሀገራቶች ሞክረውታል ነገር አረብ ሀገር ተሞ ይመስለኛል ምናምንሁን ራሳችን ጋር ያለውን ነገር ያ አይ ሰዎቹ የትኛውም ሰው ነፍሰ ገዳይም ሰው ሲሪያል ምናምንም ምናምን የሚያድጉት ከእኛው ጋር ነው እኛው ጋር የተማሩ ናቸው ወይ ምናምን ነገር አለ ስለዚህ ቤተሰብ ሰፈር ምናምን ነው የሚሰራ ወይ ትምህርት ቤት ወይ ካምፓስ ምናምን እያረክ ነው ሰው ዴቨሎፕ አንድ ሰው የሚያድገው የለም በዚህ ውስጥ ነው የሚያልፈው እና በዚህ ውስጥ ሲያልፍ እነዚህ ነገሮች ካልጠሩ ማህበረሰቡ ካልጠራ የትኛውን ቦታ እንትን ያጋጥመዋል ፌሌሪቲ ያጋጥመዋል ስለዚህ አሁን ላደረስንበት ባዶነት እኔ ብዬ ማም ማለት ነው ባዶነት ውስጥ ያጋለጠን ሁሉም ቦታ ላይ እንትኖች አሉት የተበላሹ ነገሮች አሉት ብዬ ጓደኛችን ነበረ የበሰበሰ ማንነት የሚመጣው ከበሰበሰ ማህበረሰብ ነው እንደ ማህበረሰብ የበሰበስ ንባ ለማለት ፈልጌ አይደለም እንደዛለአባባሉን ብቻ ነው ግን አሁን አንተ ካነሳሁ ላይ በጣም ምስል ምስማማ ነገር ራሳችን ጋር ያለውን ጉድለት ወይ አሁን ብዙ ጊዜ እንደዚህ አይነት ነገሮችን በጣም ስንፈራ ወይ ስንጠላ እኔ እንደምረዳው ራሳችን ጋር ወይ ያላወቅ ነው ፓርት አለ ያንን ፌስ ለማድረግ እንፈራለን ሳይኮሎጂክሊ ነው ምለ እንደዛ ከሆነ በጣም ዲፕ ነው ምክንያቱም ራስህን ከመጥላት አንድ የተነሳ ነው ያንን ቡድን ልጠላ ምችለው ሁለተኛ ደግሞ በቃ ማህበረሰባችን ላይ በእምነታችን በአካባቢያችን በቤተሰባችን የተጫነብን የሆነ አመለካከት አለ እሱን ዝም ብለን እንቀጥላለን ምክንያቱም ከዛ ውጭ ስለማናቅ ማለት ነው ስለማናቅ ከዛ ነገር ያለ ነገር ውጭ ሌላ አይነት አስተሳሰብ ምክንያቱም ሁሉም ሰው የራሱ መነፅር አለው ነገሮችን የሚረዳበት የሚተረጉምበት በቃ ዲፋይን የሚያደርግበት እና ያ ደግሞ መነፅር ራስህ የሆነ ሰዓት ላይ አንስተህ ይሄ መነፅር ተመችቶኛል ትክክለኛ መነፅር ለእኔ ግን ምናም ብለ ካላየኸው መነፅር እንዳለው ላላታክ ትችላለህ ስለዚህ ተነስተ አሁን በአሁን ሰዓት ላይ አንድ የሆነ በሆነ ሰዓት ለሚፈጠር ነገር ጋር ሁሉም ሰው እንዴት ሪያክት እንደሚደረግ ይታወቃል አንድ አይነት መልስ ይሰጠዋል አሁን ሰብስበን እንደዚህ እናደርጋቸው ምናምን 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 አይነት ነገሮች ማለት ነው እዛ ሶሉሽን ነው ብለው ራሱ አያስቡትም ግን እንዴት ነው ከጭንቅላሃቸው ሊስት አማንት ፓወር ከሚጠቀመው ፓርት ላይ የሚመጣ መልስ ነው ይመስል ገባ ማመዛዘን ምናምን ሳይኖሮ ማለት ነው የሰሙት አለ ስለሆነ ነገር የተሰሙት አይነት አመለካከት አለ እሱ ገብቶ ለዛ ነገር የተማሩት ሪስፖንስ አለ ያን ሪስፖንስ ፕያውት ያደረጉታል እና በጣም ምጠላው አይነት አገላለጽ አለው ለእንደዚህ ዜን ነገር ነምፕሌብል ካራክተርስ ማለት ይሄ ነው ለእኔ ተረተኛል ኤንፒሲ ማለት ነው ምክንያቱም የሆነ እንደዚህ ስትል ደግሞ ራስጋም ያሉ የሚያሉ ጉድለቶች አሉ በጣም በጣም አሉ እንደዚህ አይነት ጉድለቶች እና ራስ ጋም ደግሞ እነሱ ላይ እነዚህ አይነት ነገሮች ኖቲስ አረኩ እኔ ጋስ ያሉት ደግሞ ምን ሊሆኑ ይችላሉ ስታስብ ምክንያቱም አንተ እነሱን ሆነ ራስን ታቋለ ያኔ ምንም አይታየም ልክ እንደሆንክ ነው የምታቀው በጣም ትክክል እንደሆንክ ሁሉም እንደገና ደግሞ ከሌላውም ሰው ቫሊዴሽን ታገኛለ ልክ እንደሆንክ ስለዚህ የበለጠ ልክ እየሆንክ እንደሆነ ነው እያመንክ ምትሄለው ከዛ ውጭ ሆነ ግን ደግሞ ስትመለከተው ምን ያህል የሚያስቅ አይነት አመለካከቶች እንደነበሩ ትረዳለ ከዛ አሁን ያንን እንደዛ እያሰብኩ ከሆነ አሁን ላይ ደግሞ ወደፊት ቢ ከዚህ ደግሞ ወደ ሌላ አይነት ነገር ከተሸጋገርኩኝ አሁን ላይ ምንድን ነው እንደዛ ማስበው ማምነው ነገር ብለ ስታስብ ያው ሰው ይቀያይራል እኮ አቋም ትቀይራለ ትደግፎ የነበርከውን ነገር አሁን ልካ ደለውም ትላለ ወይ ደግሞ ይሄ ነገር ልክ ነው ማጠናከር አለብኝ ብለ ትላለ ለምሳሌ ይሄ ጀንደር ምናምን ነገር ካልቆመ የት ሊደርስ እንደሚችል እኮ እያየን ውጮቹ ጋር ወንበር ነኝ ምናምን እና ራሳቸውን እንትን አካል ጉዳተኛ ነጭ ነኝ ምና የሚል እንትን ራሳቸውን አካል ውስጥ ከመጉዳት ነው የሚደርሱ ሰዎች ነገር በጣም አብዘርድ እና ሲሊ ምናምን ነገር ነው እሱን አንደርስታንድ አረጋለሁ እና እሱን ፋይት ማረግ ባለብህ መንገድ ፋይት ማድረግ አለብህ ግን ፋይት የምታረግበት ወይ ተመልሶ ይሄ ባዶ እንዳይሆን ነው ኩያልኩ ያለት እኔ ባዶ እንዳይሆን የቱ ነው ያለን ችግር እና የቱ ነው መስተካከል ያለበት ብለን ማጥራት አለብን መጀመሪያ እና ስታስበው እኔ እንደም ከእንደዚህ አይነት ከእንትን ውጪ ምንድነው ኢሹ በተለየ ፖለቲካው ላይ ምናምን በደንብ ስለመከታተል እና ዜናዎች ምናምን ስለማይ በጣም የሚረብሽ ነገር እሱ ነው እኔ ለምሳሌ አንትን አፋርና እንትን ነበር መቀሌ አፋርና ማራ ጦርነቱ የነበረበት አካል እና ኢንተርቪው ምናምን የማድረግ አጋጣሚዎች ነበር በስራ ምክንያት እና ማየው ነገር ምን ሰዎቹ ፐርሶናሊ በጣም ምንትን ናቸው ምስኪን ናቸው ጥሩ ሰዎች ናቸው ምንም እንት የሚልህ ነገር የለም እና ግን የደረሰባቸው በደል ብዛት ለምን ለምን አሁን ላይ ለምን ምን አደረገች ምልህ አታቃቸውም የጠቅላይ ሚኒስተሩ ምን ይሁኑ ምን ይሁኑ ከዛ ደን የሆነ ነገር ደርሶባታል እሳቸው በወሰኑት ውሳኔ ቲፒል ላይ ያሉት ሰዎች ስማቸውን እንኳን ማታቅ ሴትዮ መታ ምናምን ልጇ ተደፍሮ ተገሎ የሆነ ነገሮና ቢዝነሷ ፌል አድርጎ ምናምን ምናምን በአመት ውስጥ እነሱ ሌላ እንትን ውስጥ ናቸው ፖለቲካው ምናምን አልፏል ግን እሷ በ ዓመት በሰላሳ ዓመት በ ዓመት ውስጥ የገነባችው ላይፍ ሁሉ ወድሞ አሁን ባዶ ቤት ውስጥ ቁጭ ላለች ጥቁር ለብሳ ነገር እና ደግሞ የደረሰባት ነገር ከፖለቲካም ያልፋል ከጥላቸው ነው ምለ መወጋ መገዳደል አለም ላይ ያለ ነገር ከዛ ደግሞ ዲቴል ደግሞ የሚደርሱ በደሎች አንድ ሰው አንድ ከተማ ከተቆጠሩ የሚያደርጋቸው ነገሮች ደግሞ ሁሉም ቦታ መሆኑ አንደኛው ነው መጥፎ እንኳ እንዳትል አንዱ አንዱ ላይ አንዱ አንዱ ላይ አንዱ ተመሳሳይ እንትን ላይ እንኳ ተመሳሳይ የጦር ግንባር ላይ ሌላኛውን አካል እንኳን እየተዋጉ እርስ በርስ የሚደራረጉትን ነገር ስትሰማ ምን እነዚህ ሶስቱም አካባቢዎች ለምሳሌ አፋርም አማራ ክልልም ትግራይ ክልልም በሃይማኖት ቀደምት የሚባሉ ናቸው ህዝቡ በሃይማኖት የበለጸቀ ነው ሞደርኒቲ እንደ አዲስ አበባ ምናምን እንኳን የተበክል አይደለም ምናም ብለምታስቡ ነው ገጠር ነው ቦታ ቆ ምንም የለም አሁን አፋር የሄድንበት ቦታ ላይ አንድ ቤት እዚህ ጋር ካለ ቀጥሎ የምታገኘው ቤት በቃ የት ሄደ እንደሆነ ምናም ማለት ስለዚህ ኢንተርኔት ምናምን እንኳን ልትል ማለት ግን እዛ አካባቢ የሚኖር ሰውዬ ሄዶ የሆነ አካባቢ ላይ እንደዚህ አይነት በጣም ለማሰብ የሚከብድህን ነገር ነገር ያደርጋል ከዛ ደግሞ ከዛ ይመጡና ደግሞ እንደዚህ ያደርጋሉ ነገር ስለዚህ ሰምሃው ስናስብ የነበረው ደግነታችን ድሮ ስትደባደብ ትምህርት ቤት ንሳት መጣል ነው ትግሉ አረ ከዛ በኋላ ከጣልኮ በኋላ ጓደኛ ጋር እየተደባደ ከሆነ ትነሳለህ በቃ ተነስለት ምናምን ነገር ትባላለህ ትነሳለ እንጂ የጣልከውን ሰው መደብደብ ዳዝም ሚክሴንስ የለም በቃ ጉልበትም ታሳየው መጣል ላይ ነው ትግል ነው ረጅም ሙሳት የሚፈጨው ከጣልኮ በኋላ ኮ በቃ አለቀ እንትን ተችለኛለ ተችለኛለ ተባብለ አልችልም ከአይ ሳምመ ነገር አሁን ምን ሆኗል የወደቀ ሰውን ነው የምትፈልገው ለመርቀጥ ምናምን አንድ ይሄ እንትናችን ሆኗል ማንነታችን ሆኗል እና ይሄ ደግሞ ከተማ ላይ ብቻ ሳይሆን እንዳጣቃላይ እንደ ሶሳይቲ ገጠር ውስጥ ዲቴል ገብቼ ነው ምልህን እኛ ኮ ስንሄድ ማር በባልዲ ምናምን ተገልብጾልን ምናምን ፍች ብለን የበላ ነው ደገነታቸው እኮ አለ ግን ደግሞ እንደዚህም አይነት ነገር የሚያደርጉ አሉ እንደ ሶሳይቲ እንዴት ነው በተለይ ከሁሉ ከሁሉ የሚያስበኝ ማይኖሪቲ እንዴት ነው ትት የምናደርገው ኢትዮጵያ ውስጥ ማጆሪቲ የሆነ በምንገኝበት ቦታ ለምሳሌ በብሄርም በለው በሃይማኖትም በለው በምንም ማሪቲ ሆነ የምንገኝበት ቦታ ላይ ማይኖሪቲዎችን እንዴት ነው ትሪት ምናደርገው ስ እሱን ዲፋይን እናደርግ ከዛ በኋላ ሶሳይቲው ም ሃይማኖት ምንም መጥፎ ነገር ብሎ የሚያስባቸውን ነገሮች እንዴት ነው ኖርማላይዝ ያደረግ ነው አንድ ፌስቡክ ላይ የሆነ ፖስት ነበረ እንደውም ፕሪንት ለማድረግ የሆነ ክፍለ ከተማ ሄዱ እንትን ስሊፕ ነገር ነው ያወጣለት ጀስት ኮንትሮል ፒ የሚነካል አምስት ሺህ ብር ፕሪንት ነው ምልህ እና እዛ ጋር እሷን ፕሪንት አስደርጎ ሄዶ ማህተም ካላስመታ ሰውየው አይፈጸምለትም ጉዳዩ ስ እችን ፕሪንት ለማድረግ አምስት ሺህ ብር ይጠይቃል አንድ ቴብ እንትን የያዘ ሰውዬ እና ማንም አይቆጣውም አለቃው ኮ ከጀርባ ይህንን ሲከራከር ማንም ጥበቃዎች ሰው ይመሰመሳል ማንም ግድ የለው ቢከስም በቃ ተተራደረው እሺ በለው አለበለዚያ ስራ አልቀልህም ብረጅ ምሳት ነው ስትከሰው ምናምን ነው የሚሉ ያመቻችኋል አለቆቹ ነው መዋራ እና በእንደዚህ አይነት እንትን ውስጥ ሌብነትን ኖርማል አርገን ከዛ በሌብነት ደግሞ ሀብታም ሲሆን ብልጥ ያወቀበት ዘመኑ የገባው ምናምን ብል አጨብጭበ ከዛ ደግሞ የራሰ ሰው ሲሆን ሌባው ከፈር እያረክለት የኛ ጊዜ ሲሆን ነው እንደምትናገሩት እየተባልክ ምናምን ኖርማል ያደረግናቸው ነገሮች ብዛታቸው ቅድም እንዳልኩ ቺቲንግ ኖርማል ሆነዋል ዝሙት ኖርማል ሆኗል ምናምን ምን ያርግ ግን ህዝቡ ምን ያርግ ነው ምን እንደሚያደረግ በምን በጣም ጥያቄ ነው ዙሪያ ህዝቡ አሁን ለምሳሌ የጉቦ መብላቱ ምናምን ያነሳ የሚሰጠውም ሰው ያንን ቦታ ካልሰጠ እንደማይፈጸምለት ስለሚያውቅ የሚወስደውም ሰው እዛ ጋር ያንን ብር ካልወሰደ በመንግስት ደግሞ ዜትም እንደማይደርስ ስለሚያውቅ ይመስለኛል እንደኔ ያረዳድ እና አንተ እዛ ቦታ ሁላ እኔ ሁን አንዳንድ እንደዚህ አይነት ቦታ ቢመጣ አልሰጥም ብልና ራሴን እንትንልና ደሙ ራሴን አየውና ስራውን ማያልቅልኝ ከሆነ ላልሰጥበት የምችልበት ፖንት አይኖርም መስጠት አይቀርም እዛ ጋም ብሎ አላ ከሆነ ስለዚህ እንደዚህ አስበህ ኢቨን ውስጥ እየፈለገ ራሱ የምታደርጋቸው ነገሮች ሁኔታዎች እያስገደዱ ባሉበት ሁኔታ ምን አድርገን ማለት እንችላል ይሄ ነው ሀገሪቱ ችግር ውስጥ ናት ምልህ ቤትኛውም ሳይድ አታመልጠው በጉቦ የሚበላው ሰውዬ በመንግስት ደሞዝ መኖር ስለማይችል ብለ እንትን ስጠዋለ አለ አለው ደግሞ ኮሪል ነው ጀስቲኬሽን ለምሳሌ አሁን ቤት ክራይ ሁሉም ከ ብር ላይ በላይ ሆል የመንግስት ደግሞ ስድስት ሺህ ብር ነው እና በስድስት ሺህ ብር ደግሞ ኑር አትለውም ይህን ሰውዬ እና ትራፊክ ፖሊስ እንደዚህ አገልግሎት የሚሰጡ ሰዎች ዶክተሮች ምናምን ነገር እዚህ መርምረው ምናምን መድኃኒት እዚህ የሌለውን ነገር ያዙልሃል ነገር ከሌላ ፋርማሲ እንድትገዛ ምናምን ያረቀዋል ይሄ ድሮም የነበረ ቴክኒክ ነው በርግጥ ግን ዶክተሮቹ ራሱ የሚከፈላቸው ክፍያ ልክ አይደለም ኢትዮጵያ ውስጥ አይደል በጣም ትንሽ ነው እንደዚህ እንደዚህ አለ ከዛ ደግሞ እዚህም ጋኮ ለጉዳይ ስም ለማዘዋበር የኮንዶሚኒየም ቤት ሽጦ አንድ ምስኪን ዳሃ ሰውዬ ኮንዶሚኒየም መሀል ከተማ ያለውን ኮንዶሚኒየም ሽጦ ወደ አራብ ሰዓት ወይ ኮይፍጭ መግባት የሚፈልግ ምስኪን ሰው አለ እና እሱም ለኑሮ ሲል ያችን ብር ማግኘት ሽጦ የሚያተርፋት ሺ ብርም ለሆነ ነገር ሊያውል ደግሞ የሚል ሰው አለ በእነዚህ መሀል 5 ብር ይጠይቀል ስም ለማዘዋበር አንድ ጉል ለማስረጅ ያለ ሰው እና ሁለቱም ችግር ላይ ያሉ ሰዎች ናቸው ስለዚ ሶሳይቲው አይረዳዳም ማለት ነው ገብተል እንትን ቤት ቀየር ያለሆነ ለምሳሌ እና በትንሽ ብር ነው የጫኑልኝ እንደ አጋጣሚ ሁለቱም ሳወርድም ስጭንም ምንም አጨቃጨቁኝ ያልኳቸውን ብር ነው ነገሩኝ አይ እነዚህ ነው ኦኬ ምናምን በቃ በሰላም ነው የጨረስ ነገር እና ተደነቁ እንዴት እሺ ያሉ ምናምን በቃ ዛ ስለቅም ያጋጠሙኝ ሰፈር ሰዎች የገባውበትን ቤት ያጋጠሙኝ ሰዎች በቃ ተደነቁ እንዴት እሺ ይሉል ምናምን ስለዚህ የጉልበትን እንትን ተለማምዶ ሰው ኖርማል አርጎታል ስለዚህ አንድ ሶፋ ሲያወዱልህ አስር ሺ ብር ሲልህ አስር ሺ ብር ካልከፈልከው እንግዲህ ሰውየ እንዴት ይኖራል ይልል ጫኝና አውራጅ ነው ልጁ ይሄ ደግሞ እቃውን ለማውረድ የግዴታ አውራጅ ያስፈልገዋል ስለዚህ በቃ አስር ሺ ብር መክፈል አለብህ የሚል ዝርፊያ ውስጥ ገባል ሁሉም ቦታ ይሄ ያለው ሁሉም ቦታ እና ይሄ ነው ወይ መንግስት ለሰዎቹ መክፈል አለበት እንደዛ እንዲያደረግ ንትኑ መቀየር አለበት አ የመንግስት ስራ ደግሞ ልክ የመንግስት እንትን ሲቀየር

እሱም የራሱ ችግር ከዛ የመንግስት በንትን ሰራተኛ ደሞዝ ተጨምርለት ሲል እሱም ደግሞ ለራሱ የሚያስፈልገው ነገር ስለሚኖር ትምህርት ዋጋውን ከፍ ያደርጋል። ትምህርት ቤት ግን እኮ ማለት ነው ለምሳሌ ሁን አንተ ባለሱቁ ሰራተኛው ላይ ሲጨምር መንግስት ሰራተኛ ደግሞ ግብር ለመክፈል ሲሄድ ግብር የሚቀበለው ሰውዬ ደግሞ ይሁን ነገር ይጠይቋል ስለዚህ አንተ መጨመርህ ቢሸስ ሳይክል የማይቆም ነገር ነው አይ ትምህርት ቤት መንግስት አንደኛው ብር ማግኛ ጸዴው እርዳታ ብዙዎቹ ስለቀነሱ አንድ ብር የማይገኝበት መንገድ ብሎ የሚያስበው እንትን ነው ግብር መሰብሰብ ነው በከፍተኛ ሁኔታ ኔክስት ር ግብር መሰብሰብ ይፈልጋል ስለዚህ አሁን ከራይዶችም ከምንም ከምንም ተጀምሯል አሁንም በደንብ በራይድ በደንብ ተጀምሯል ምን ደን አንደኛው እንትኑ ከትምህርት ቤት ነው አሁን እየከፈሉ ያሉት ግብር በቂ አይደለም ደግሞ ትምህርት ቤት ያላቸው ሰዎች ሀብታሞች ናቸው ብዙ ነው የሚያተርፉት የሚለቅ መረጃ አለው። ስለዚህ ግብር ሊጨምርባችሁ ስለሆነ እናንተ ተማሪ ላይ ጨምሩ አላችሁ ተማሪው ደግሞ ቤተሰብ ቤተሰብ ላይ ስንት ፐርሰንት ነው የተጨመሩት አብዛኞቹ ከ 6 ፐርሰንት በላይ ነው ጭማሪ ያደረጉት መቶ ፐርሰንት ምናምን መቶ የጨመሩ ትምህርት ቤቶች አሉ እዛ አሁን ቀበሌ የምትሰራ ወይ ክፍለ ዛሬ ብዙ አነሳል የሆነበት ምትሰራ ውልና ማስጨ የምትሰራ ሴትዮ ልጇ የምታስተምር ብር እየከፈለች ብር መክፈል ትችላለሁ ብላ ሴትዮ ኔክስት ብር ነው ተባለች ስለዚህ እችን አንድ ሺ ብር በየወሩ ለመክፈል ለልጇ ማለት የመጣባትን ጋፕ ነው ምልህ የሆነ መላ መፍጠር አለባት ከመንግስት ደግሞ እዚህ ጋር ግብር የሚጨምረው ገቢ ገንዘብ ስለሌለው አይደል ስለዚህ ለዚህ ትዮ ደግሞ አይጨምርላትም ስለዚህ ደፈለግሻ አድርጌ ይላታል ስለዚህ ይሄ ትምህርት ቤቱ ሰው ያለው ሰው እየእሷ ጋር ሊገለገል ሲመጣ ከእሱ እንደምትወስድ ታስበላ እሷ ታንጣጠዋለች እዚህ ጋ ቀብጣላ ስለዚህ እንትኑ ምንድን ነው ሀገሪቷ ያለችበት ሁኔታ ለመዝረፍ ራሱ ምቹ ነው አንዳንዱ ደግሞ በቃ ይጨክናል በጣም አንድ ለምሳሌ ካሜራ የሚያመጣ ሰው የሚፈት ሰው አንድ ሺ ብር ያትርፍ አምስት ሺ ብር ያትርፍ ሀምሳ ሺህ ብር ሊያተርፍብህ እንትን ሲል ምንድን ነው እየተገናወነ ያለው ይበለጽጋላ በአንተ በአንድ ቃ ምናምን እነ ካሜራማ ቅንድ ይሄ ግድ ቅንጦት ያልሆኑ እቃዎች አሉ አለ የግድ አስፈላጊ የሆኑ እቃዎች ለምሳሌ አሁን እንትን ስኳር የስኳር መድኃኒት ጠፍቷል ከነማ የመንግስት እንትኖች ውስጥ የለም ሲባል ነበር እና ስኳርማ የተለመደ ነገር ስለሆነ ይሄ በካቲተር እንትን የመሽኛ እንትን ሲበላሽ ከዛ እዚህ ውስጥ ገጥሞ ምናምን ነገር የሚሸልበት የሆነች ከረጢት አለች እና እሷ ሀያ አምስት ብር የጓደኛ ያባት ታሞ በሀያ አምስት ብር እኔ ገዛ ነበር ወደ ቢሮ ማልፍበት መንገድ ላይ እንትን ፋርማሲ ነበር እና ሁሌ ያላቸው ስለዚህ አንድ አራት ምናምን ላት ከዛ እሷ ለሁለት ወር ምናምን ትጠቀሟለች እሱን እና የሆነ ቀን እግዛልኝ እስኪ ሰፈር አጣው ምናምን ለ ሲሄድ የለም ዞርን ዞርን የለም እና የሆነ አንድ ፋርማሲስት ጀለሳችን ጋስደውለት አረምን ተፈጥሮ ነው እየተለቀመ ነው ከየፋርማሲው የሆኑ ሰዎች ናቸው በእንትን እየገዙ ያሉት እና 25 ብር ሲገዛ የነበረው እንትን አምስት ብር ገባ እና ያ ሰውዬ ያለ እንትን ያለ እንደዛ መጽላል አይችልም አስበው ደግሞ እንደዚህ አይነት ነገር የሚያጋጥማቸው ትልልቅ ሰዎች ናቸው አባቶች ምናምን እናቶች ምናምን ናቸው እንደዚህ ነገር የሚያጋጥማቸው ማን ላይ እየፈረድክ እንደሆነ አስበው? ጭካኔው በጣም እንት ይላል ይልጠጣል ገብቷል ከሀ አምስት ብር ሳ ብር ታስገባት ትችላለ መቶ ብር አምስት መቶ ብር ምናምን ስታደረገው የሆኑ ሰዎች በቃ አይችሉም ስለዚ ደግሞ ሲጠፋ ደግሞ አስቡ በአምስት ብር ማግኘት ደግሞ ሲያቀተ መጥፋሱ ዲማንድ እንዲጨምሮ ና እንደዛ ሲያረግብ ምናምን እና እንትናችን ጭካኔው በየዘርፉ ያለው ጭካኔ በጣም ብዙ ነው እና ደግሞ ይበረታታል አፕሬት ይደረጋል ጀግና ይባላል ጎበዝ እንትን አረግ ተፍተፍ ተፍ አረግ ነው ይባላል ከዛ እዛው ተፍተፍ ያለው ሰውዬ የሰራው ወንፃ ሲመረቅ ምናምን ነገር ሊመክርህ ሊትራ ሊመክር ሊሰብ ይፈልጋልስራ ምናምን እና ሀገራችን ዚ ጋ የደረስኩበት ምናምን ብሎ ሊመክርህ ይፈልጋል ነገርና ኒስ አስቸጋሪ ሁኔታ ላይ ያለ ነው ከባድ ነው

ቤተሰብህ ምናምን ነገር ጥሩ ንላቸው ለነሱ አካባቢ ላለው ለጓደኛህ ምናምን ነገር ለምሳሌ የሆነ በሼር ምሰሩ ስራ ካለ አታጭበር ብራቸው የምታገኘውን ነገር እኩል ተካፈል እነሱ የሚያድጉበት አማራጭ አንተ እጅ ላይ ካለ ስጣቸው ይደጉበት ሲምፕል ነው እኮ እኛ ጋር ያለ ነገር ነው የሆነ ኦፖርቹኒቲ ስታገኝ ለእኔ ላክልኝ ከዛ እኔ እንትን ልበልበት በዛ አንተ የሆነ የትምህርት ድል ምናምን ነገር አንተ ማትፈለገው ወይ ደግሞ አንተን ንት ማሄድ ከሆነ ወይ ለሁለት ሰው ለሶስት ሰው የሚሆን ች ከሆነ ላቅላቸው ለጓደኞች ይማሩ ይደጉበት የለም እሱ ነው የሚያኗ ነገር ጀስት ስታልፍ የሆነ ህጻን ልጅ ምናምን ነገር እንትን እያለ ከሆነ ዳቦ ግዛለት በቃ ሲምፕል ነው እንደዛ ነው የሚኖረው አለበለዚ አሁን የሚያሳስበኝን ነገር ንገር ጎዳና አስተዳዳሪዎች። ጊዜው ቁጥሩ እየጨመረ ሊመጣ እና ደግሞ አሁን ቤት ፈርሷል ምናምን መከራው ብዙ ነው እና እነዚህ ልጅ ህጻናቶች ሲያድጉ ምንድን ነው የሚሆኑት እና እየሰማናቸው ያሉት ለአንድ መኪና እንትን ግድያ ሲበዛ ምናምን ነገር መጠንቀቅ አለብ እነዚህ ሰዎች ኬት ነው ይመጡት ኬት ነው የበቀሉት የለም እኛው ጋር ነበሩ እኛው ያየናቸው ሰዎች ናቸው ምናምን እና ስለዚህ ፐርሶናሊ ራስህ ከውሰድ ና ጀስ ጠዋት ስትወጣ ወደ ስራ እየሄድክ ለሆነ ሰው አንድ ነገር ጥሩ ነገር ደውለህ መልካም ቀን ደውለህ የሰው ቀን ማሳመራለ የሰው ቀን የሚነሱ ሰዎች አሉ እና እንደዛ ከማድረግ እሱ እሱ የስራ ኢንቫሮንመንትን ጥሩ በቃ ታክሲ ላይ ካልተጨቃጨክ ራይድ ሹፌር ጠርተ ላበሳጭ ካላልክ ያ ሰውዬ ነው ሄዶ እና እኛውን ጋር መሰራት የሚችል ነው ሶሳይቲን ሶሳይቲውን ሳይሆን ወደ ራሳችንራሳችን በጣም መልክት ነው እና መሰግናለ ርዘም ያለ ቆይታ ነበር ቀሪውን ደግሞ ከነ መፍትው ከተጨማሪ መፍትዎች ጋር ቪንቴጅ ፖድካስት ላይ ከተስፍሽ ጋር በጣም የተሻለ መፍትሄ ብሏት መፍትሄ አለ እዛ የተሻለ ምርት ለጨብጥ ለምናምን ትምህርት ላልገባውላ መፍትሄ ላይ ነው የምትለቁት ሆነ ኮንሲስተንት ቀን አለ ወይስ ግን ብዙ ጊዜ ግን አርብ ነው ገብታችሁ ሰብስክራይብ አርጉላቸው የዛሬ ኤፒሶድ ን ይመስል ነበር ሳውት